Salam tanastalin kibratna kibran tamarkatochachin Jossy in the house show samantay program no saatun tabqan tegananyen endemun sanabatachu le zarew adis ingra ijellachu qarbyallo eske programachin fitsam edres abrachin tqoyu bakprot gabzallawñ ye zarewun tiyaqe lastawsachu bqelbya ye Jossy in the house show ye samantu tiyaqe በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? አንድ ዳዊት መለሰ ሁለት መስፍን አበበ ሶስት ሰለሞን ደነቀ መልሳችሁ በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖርበትን ከተማ ይጻፉልን ይህንን ጥያቄ ቀርም የመለሰ ተመልካች ማይክሮዌቭ ይበረከትላታል መልካም ድል Jossy in the house show መልሶቻችሁን ላኩ እኛም ስጦታዎቻችንን ለእናንተ እናበረክታለን ማለት ነው የዛሬው የክብር እንግዳ አድርጌ እዚህ በJossy in the house show ስቱዲዮ የጋበዝኩት የሙዚቃ አቀናባሪ የግጥምና ዜማ ደራሲ እንዲሁም ደግሞ ተዋናይ የሆነውን አማኑኤል ይልማን እዚህ ስቱዲዮ ጋብዣለሁ እንኳን በሰላም ወደ Jossy in the house show መጣ እንኳን ደህና ቆየን Jossy እንደው በርካታ ተመልካቾች በርግጠኝነት ያውቁሃል በደንብ ስራዎችን የሚያውቋቸዋል እና እንደው እንደ መክፈቻ ለማድረግ ከስራዎችህ በጥቂቱ ተመልካቾች እንዲመለከቱ አድርገን ተመልሰን እንቀርባለን። እሺ ማርማር ይላልከ ዛሬስ መቻቻት ታንን ሳስተነካቲ ዝም ያለው መላሽሽ ወላንደቆት ይልብ ይዛሬስ መቻቻት ታንን ሳስተነካቲ ዝም ያለው መላሽሽ ወላንደቆት ወላንደቆት በጣም አድናቂ ናት አብርሃም አንቺ ማስደሰት በጣም ደስ ይላል በእውነቱ የዛሬው የራት ፕሮግራም የአብርሃም ትግስትና ጥራት ውጤት ነው። ያን ያህል ጊዜ ሲመላለሰው በጣም ይገርመኝ ነበር። እንደውም ይገርመው ስለማንነቱና ስለ ስራ ሁሉ አስጠንቻለሁ። እውነት ነው ቢኒ? ከምሬ ነው። ምክንያቱም እንደኛ ለህዝብ ቅርብ የሆነ ሰው ግዴታ መጠንቀቅ ይኖርበታል። እሱስ እውነት ነው። ስላንተ ከሰማ በኋላ ፍቅረን በጣም ያደነኩት። መቅደስንም የውባካር ሰዓት ቆንጆ ልጅ ናት። ክብራትና ክብራን ተመልካቾቻችን እንደተካተላችሁት እንግዲህ አማኑኤል ይልማ እነኝና ሌሎች በርካታ ስራዎችን የሰራ ባለሙያ ነው። ዛሬ በJossy in the house show ላይ ጋብዘን የህይወት ተሞክሮና በስራ ሂደቶች ውስጥ ያጋጠሙን የተለያዩ ነገሮች ለመወያየት ነው የመጣ ነው። ቀደም ሲል ያሳየናቸውን ስራዎች በሂደት ወደ ኋላ መተንና ወራባቸዋል እንዲቴል ምክንያቱም ስራዎቹ ሲሰሩ የተለያዩ አጋጣሚዎች ይኖርሃል ብዬ ስላሰብኩ ነው። ያው ስንጀምር ከልጅነት ጀምሮ ነው መስማት መንፈልገው እንዴት አደረገ የሚለው የካዛንቺስ ልጅ ነህ? አዎ። እስቲ አስተዳደግህ ንገረኝ። ቤታችንም እኮ አቋቋሉ ታቋቋለ ጆሲ ገና በጀመረ ጊዜ መታለው ድሮ እና የተወለድኩት ካዛንቺስ ነው። ከዛ ያው ልቀጥል ትምህርት የተጀመርኩት አድቬንቲስት ነው። ሰበን ዴይስ የሚባል የተማርኩት ቀበና አካባቢ ነው። ከዛ በኋላ ሰላሴ ትምህርት ቤት ከብቻለሁ። ከዛ ሚኒሊክ ተምሬያለሁ። ከዛ በመቀጠል ወደ ሙዚቃ ትምህርት ቤት ነው እንግዲህ አጣራርቄ ሳወራል። እንግዲህ በልጅነታችን ሁላችንም አሁን ላለን ማንነት መነሻ የሚሆነን ልጅነታችን ነው።
ሰፈራቹ ደግሞ ብዙ የእግር ኳስ ተጫዋቾች የሚፈልቁበት አካባቢ ከመሆኑ የተነሳ አማኔል ልጅነቱን በምን አይነት የልጅነት ጨዋታዎች ነው ያሳለፈው? ኦኬ በስፖርት አንደኛው ኳስ ጨዋታ ለከነ ሃንዶም 28 ሜዳ ከተለያየ ካዘንችስ አካባቢ የሚመጡ ከ19 ቀበሌ ከ33 ከተለያየ ቦታ ኳስ እዛ ይጫወቱ ነበር። እኔም ኳስ ጫወታለሁ። ከዛ ደሞ ትምርት ቤት አካባቢ ኤሌመንታሪ አካባቢ ሩጫም ገጥሞኝ ነበር። ሩጫም ሩጫለሁ። አትሌታ ማኑኤል ነበር ልትባል ነበርዋ? አዎ ቢሆን ቢሳካ ያው ግን በቃ ከባድ ነው ስፖርቱ ከባድ ነው። ስምንተኛ ክፍል የሚገርም ነገር ለስላሴ ትምርት ቤት ሩጫለሁና ቀላል አይደለም። አሁን ስፖርቱን ስታዩ ድሮ ስለመሮጥ አሁን አትሌቶች ጓደኞች አሉኝ ብዙ አሉኝ እና እነዚህ ጋር የሆነ ታሪኩ ብዙዎቹ ጓደኞቼ ናቸው። ከነሱ ጋርም ትሬኒንግ ሞክራለሁ አልፎ አልፎ። ስለዚህ ስፖርቱ ከባድ ነው። ስለዚህ ሙዚቃም ቀላል ነው ይያልኩ አይደለም። ስለዚህ በዚህ አይነት መልክ ስፖርቱን ምን አይነት ሯጭ ነበርክ ግን? አጭርቀት ነው የሚሆነው። 100 ሜትር 100 ሜትር ነው በትምህርት ቤት ረጅሙን ሮጣለን ነው 400 ሜትር ነው ማክሲ 800 ሜትር ወይ ደሞ እና 100 ሜትር ትዝ ይለኛል። እና እሱን ፈጣንም ነበርኩኝ አክቲቭ ነበርኩ ከድሮ ጀምሮና ደሞ በጣም ቀጭን ስለነበር በጣም ቀጭን ነበር ወበለ መትገባ ይመስለኛል ሳስበው። እና አሁን ሳስበው በቃ ደሞ ይጠቅማል ላይፍ ላይም አብሮ እንትን ቢል ነገር ነው። አማኑኤል አሁን ምናቀ በአብዛኛው በሙዚቃ አቀናባሪነትህ ነው ወደ ሙዚቃ አድልተሃል ማለት እንችላለን ከሌሎቹ። ነገር ግን በትምርት ቤት ህይወት ውስጥ ወደ ፊልምና ወደ ትወናው የማድላት ስሜት ነበር ይባላል። አዎ በጣም ይገርምህ አድቬንቲስት ሰማር አሁን አንድ አንዴ ሚካኤል ታምሬን ሳይው በዛ ጊዜ አድቬንቲስት ከኔ ጋር የተማረው እና ቲያትርን ሰራለን ያው ፊልም ብዙ አይታወቅም ግን የቲቪ የተሰሩት ነው ኢትዮጵያ ቴሌቪዥን ያያየን በልጅነታችን ድራማ እንደገና ደግሞ ልክ እንደዚህ የገና ጊዜ ሲመጣ የገና ፊልሞችን የኢየሱስ ክርስቶስ ፊልሞችን በትምርት ቤት እየሰራው ነው ያደኩት። እና በዛ ላይ በጣም ይገርማል ዛሬ ትንሽ ድምጽ የተዘግቷል ጉንፋን ይዞኛል መቼም ዘፋን አትለኝም ግን በጣም ጎበዝ ደግሞ ድምጽ አይነበርኩ የሚገርም ድምጽ በጣም አሪፍ ነበርና ይገርመኛል እኔ። እና የሆነ ሰዓት ላይ በቃ የጉርምስና ጊዜ ስለመጣም ሳይዘምር ነበር ከዛ ተዛጋ ድምጽ የሆነ ሰዓት ላይ ከዛ በኋላ ግን ኩተራ ተመልሶ ይከፈታል ኮራ የሚገርም የኔ ተዘግቶ ነው ቀረ። በአዲስ ምልክ መዝፈን ጀምረናል በአዲስ ምልክ ምግብ ጀምረናል እንደሚባለው። አዎ አዎ ግን ያው መስፈን ብዙ ደም አንደኛ ፈራለሁ የሚገርም ያው ዜማ እንኳን ኢቨን ሲሰጣቸው ይፈራል ያው ብዙ ደስ አይለኝም ድምጼን ብዙ አልወደውምና ብቻ ትምርት ቤት ውስጥ ብዙ ተሳትፎ ነበረኝ ፊልም ነበረ እንጽፋለን ግጥም እና ከኤሌመንተሪ ጀምሮ ነው ገና በአራት በአምስት አመታችን ጀምሮ ነው በቃ እንደዚህ አይነት ታለንትን በተለይ እስከ ስድስተኛ ክፍል አድቬንቲስት የነበረኝ ጊዜ በዚህ ነገር ውስጥ ነው ያለፍኩት። ባንድ ወቅት ከቤተሰቦች ጋር የተገኘበት ሰርግ ላይ ቤተሰቦችንም ታዳሚውን የሚያስገርምክበት አጋጣሚ ነበር ከድምጽ ጋር በተያያዘ ምን ነበር ያጋጣሚ? ያስቃልና እኔ እርግጠኛ ነኝ 10 አመቴ ይሙላ አላቅም ብቻ እና ሰርግ ነበረ አንድ አክስታችን ነው መታገባውና ማርታ ትባላለች በጣም የሚገርም የሷ ሰርግ ላይ ዘፈኛለሁ እና ቤተሰብ ደነገጠ። ምክንያቱም አንደኛ ድምጼ በጣም ቀጭን ነው በጣም ነው ምጮ ሁለተኛ ማይክ ይዘን የዘፈንከው ኖ እዚህ አመቆልኝ ነው እንጂ በባዶ እና በጣም ገርሟቸው በቃ የዛን ጊዜ የነበረኝ ነገር አቃለሁ። በልጅነት አንተ ወደ ስፖርቱና ወደ ሙዚቃው ማዘውተርህን አባቴ በጣም ይቃወሙት ነበር በተቃራኒ ደግሞ እናትህ ደግሞ አንተ ለጋፊ ነበር ይባላል ስለዚህ አወራኝ እስቲ። አዎ በቃ ያው የአባት ባህሪ ይታወቃል የእናት ባህሪ ደግሞ ይታወቃል እና እናቴ ለኔ ብዙ እስካሁን ድረስ ትልቅ መሰረቴ ናት ማለት ይቻላልና ኢንተረስቲን በጣም ተጠብቅ ነበር ፍላጎቴን አባቴ ደግሞ ወደ ስፖርቱ እንደሆነ ይፈልግ ነበር ኢቭን ካራቴ ምናምን ይለበር ትዝ ይለኛል አንድ የሆነ እንትን ውስጥ ይሰጥ ነበር እንድማር ይፈልጋል። እና እኔ ግን ልክ እስከ 8ኛ ክፍል ጀምሮ ነው የሙዚቃ ፍላጎቴ ሙሉ በሙሉ በቃ እንደዚህ መሳሪያ ሙዚቃ መሳሪያ መውደድ ጀመርኩ ማለት ነው። እና እዛ ላይ እናቴ ትልቅ አስተዋጽኦ ነው ያደረገችልኝ። ላንተ ወደ ሙዚቃው ህይወት ለመግባት አሁን ላለበት ህይወት
አንድ ያየኸው አጋጣሚውም የሰማኸው አጋጣሚ ነበር። በተለይ አንድ ክራር የሚጫወት ሰው አይተህ በጣም አጫዋውቱን ሰምተህ ያኔ ነው መነሻ እንደሆነ የሚነገረውና ያ አጋጣሚ ማን ነው ያስ ሰው ማን ነበር? መቼም ጆሲ እንደ ህልም ነገር ነው ይመስለኝ። ምክንያቱም የሰው ልጅ ህይወት በሆነ አቅጣብ መንገድ በሆነች ሞመንቱስ ሊቀየር የሚችልበት አጋጣሚና ልጅ ሆነ ተላከለ ተልኬ የሮጥኩ ሲሄድ ነውና ምናሴ ይባላል እኛ አካባቢ ያለ ነው ካዛንቺስ አካባቢ ክራር ሲጫወታየውት ማለት ነው። ከዛ በፊት ምንም ነገር ማቀየለም አስተዋወስኩ ተመልሽ የሞዶ ኋላ ያጋጣሚ ነው ትዝ የሚለኝ አርፍጄ መጣው ከቆየው በኋላም ትንሽ በቀቤትም ተቆጥቻለሁ ምናም ቆሜ ፈዝዬ ረጅም ታኔ ቆየሁት። ከዛ ተመልሰን ያከራረ መግዛት አሰብኩኝ ከረጅም ጊዜ በኋላ ነው ልክ እንደ መኪና ወይ እንደሆነ እንትን በጣም ረጅም ጊዜ በቃ ያንክራር ለመግዛት ምናን አስባሉ ብሩ ብዙ ሆኖ ሳይሆን በቃ አንደኛ ልጅ ነኝ ያንን ብር ላመጣል ይችላል ፋሚሊን በምን መንገድ ነው የምትለውና ከዛ ክራሪያችን ክራር አገኘሁኝ። ልጁ በጣም ጎበዝ ነው በታይ ሚገርም ስካሁን አለ በቃ እንትን ይስጥና ሱናይቼ ነው በቃ ከዛ በመቀጠል ወደ ሌላው ሙዚቃ እንትን ውስጥ የገባሁት። ምናሴ አሁን እንት ያለው ባዜው እሱ ፕሮቴስታንት ነውና የዓለማዊ ሙዚቃም አይጫወትም ነገር ግን ይሄንን ሰራ እንትን ሙዚቀኛ ነው አሁንም አለ። አዎ ይጫወታል ይጫወታል። አግኝቶ ታቃለ ይገርማል። አንድ ሁለት ጊዜ ግን እንደዚህ ሆኛ አይቶኛ ያቀም ማለት ወደዚህ ሙዚቃ ውስጥ በደንብ በስፋት ገብቻ አግኝቻለሁ። አቀም ግን በቅርበት ተስበህ እንደነበረ ያቃል በዛ ሰዓት በጣም ያቃል። ከዛ በኋላም በይቱ ጧት ሲነሳ ከንቀፉ በሩ ላይ ቆቆኝ እና እንደዛ ነው በቃ። የሙዚቃ ስሜትህን የሙዚቃ ፍቅርህን አይተው እናትህ ገና የሁለተኛ ደረጃ ትምህርት ቤት ተማሪ ያለህ ወደ የግል የሙዚቃ ትምህርት ቤት ውስጥ አስገብተው እንደነበረ ነው የሚነገረውና ስለሱ አውራለሁ። ከዛ ሚኒልክ የተማርኩኝ ነው አሁን በቃ እናመረርኩ ስታቅ የመጀመሪያ ሙዚቃ አስተማሪን ሰለሞን ጋላይ ይባላል። በጣም ትልቅ አክብሮት አለኝ። ጊዜ ክልክ ክላስ ከጨረስኩ በኋላ ማታ 11 ሰዓት ላይ ኪቦርድ 1 ሰዓት ያስተምረኛል። ከዛ በኋላ በቃ በደንብ ገባሁበት እናቴም እንደማልመለስ አወቀች። ከዛ በመቀጠል ምን አደረግን በቃ ወደ ሙዚቃ ትምህርት ቤት መግባት እንዳለብኝ በቃ ውስጥ ያስባል። ምክንያቱም ያለው ሙዚቃ ትምህርት ቤት ኢትዮጵያ ውስጥ ያሬድ ሙዚቃ ትምህርት ቤት ነበር። ስለዚህ ወደ ያሬድ ሙዚቃ ትምህርት ቤት ቀጣልኩ ማለት ነው። በያሬድ የሙዚቃ ትምህርት ቤት ውስጥ መቼም በወቅቱ በጣም በርካታ ፍላጎቱ ያላቸው ተማሪዎች ይመዘገባሉ። ከነኛ ውስጥ ደግሞ 30 ሰው ምናምን ነው የሚያልፈው። ያንን ሂደት እንዴት አለፍከው አንተ? እስቲ የሚገርም ፈታኝ ነበር። ምክንያቱም አንድ የሙዚቃ ትምህርት ቤት ነው ያለው አንድ ህይወቴ ብለህ የጀመርከው እና ከዛ ውጭ ካልተሳካ ሙዚቃ ትምህርት ቤት ምንም ነገር መሆን እንደማልችል ነበር የሚሰማኝ። ስለዚህ ያለኝን አሟጥጬ ፈተናው በጣም ያስቃል። ሁለት አይነት ፈተና ነው ስልክ ለኛም ከባድ ነው። አንደኛው ሪትሚካል የሆነ ነገር ነው። አንደኛው ሜሎዲ የሆነ ነገር ነው። አንደኛው በሳንቲም ይመታልሃል። በሳንቲም የተመታልህን መልሰ መምታት ማለት ነው። ከዛ በፒያኖ ሲጫወቱልኝ ያንን በድምጽ አንተ ትከተላለህ ማለት ነው። ለሱም ግን ቀላል አይደለም። ወር ነው ቀንም ለሊትም ምናምን በቃ ያገኘውትን ሶስት በሳንቲሙትልኝልና ሲመትልኝ ቀጥሎ መምታት ማለት ነው። እና በዛ አይነት ሙሮ በቃ ያሬድ አለፍኩኝ። ቀላል ተማሪ አይደለም የተፈተነው ቢያንስ ከ300 ከ400 ተማሪ በላይ። ስለዚህ ከነዚህ 30 ውስጥ ለመግባት ቻንሱን አገኘን። በአጋጣሚ በዚያ አጋጣሚ ባነሳይ ገባ ነው። በጣም እድለኛ ባችሁ ነው። አሁንም አይቻለሁ ባንድ ላይ ኤልያስ መልካ ነበረ፣ ሁን አንተ ነበረ፣ ሚካኤል ማለኩ ሳክስ ነበረ። ከዛ በኋላም ዳግማይ ከኛ በታች ነው። ከአንድ አመት በኋላ ነው የመጣው። ስለዚህ ያ ባች በጣም አሪፍ ጎበዝ ሙዚቀኞች ናቸው። ግን አንተዋወቅም እንግዲህ ለየብቻ ነበር የገባ ነው። በኋላ ነው የነሱም ታለንት ያወቀ ነው። ሌላ ቦታ ቸርች ውስጥ ጫውቶ ነበር። ከዛ በፊትም ሙዚቃ ያቆ ነበር። ስለዚህ በዚህ መልኩ ነው የገባሁት ማለት ነው። ምን አጠና በትምህርት ቤቱ የነበረ ህይወትስ ምን ይመስላል? ባንተ የሙዚቃ ፍላጎት ወደፊት ምኖሮ በሙዚቃ ነው ወሰነህ ነው የገባውና ምን አስተዋጽኦ አደረገ ያሬድ የሙዚቃ ትምህርት ቤት? እሺ እንግዲህ ያው ምፈልገው አግኝቻለሁ። ደብሊውኤስ ነው የተማርኩት። ቤዚስት ሆናሉ በያስብ ነበር። ግን አንዳንዴ በጣም ይገርማል። እኛ ያሪ ሙዚቃ ትምህርት ሜጀር ያጠናሁት ደብል ቤዝ ነው። በማይነር ያጠናሁት ፒያኖ ነው።
ማሲንቆም ትገር በደንብ ልትጫወተው ታቃለህ አይደል? ትራዲሽናል ደሞ ማሲንቆ ክራርም በጣም ነው የምጫወተው። አዋዩሽ ላይ ነኝ እንደተጫወትኩ ታቃለህ? ማሲንቆ አው ጊዜ ለኩሉ ላይ ማለት የቴዲ አፍሮ ላይ እና ድንገት ነው ያቃል እሱም ይመስለኛልና ግን በቃ ማሲንቆ ምናምን ሲል እስቲ ቆያዞ ማይክሮፎኑ ብዬ ዩሬጅ ፓርት አለችና እና ጎበዝም ተማሪ ነበርኩ አለማጋነን ግን ሚገርማ አንድ አመት ጨምረን ካንድ ጓደኛዬ እዛ አስፈላክ ሰው እኔ 5 አመት ነው የተማርኩት ደግም ያለው ምክንያቱም በዛ ጊዜኛ ሰርግና አሳደር ነበር ከተፋ ቢዝነሶቹ ምናምን እንሰራ ነበር ስለዚህ አቀድም ያልኩ ደብል ቤዝን ወይ ቤዝት መሆን ይችላል ነበር ግን ኪቦርድ በቅርብ አገኘ ነበር ብዙ ስራም ክለብ ወይም ሰርግም ስትሰራ እና ሞሮ ደ ኪቦርድስ ኪቦርድ ተሳብኩኝ ኪቦርድስ ሆንኩኝ ማለት ነው ማለት እንደው አሁን ቤዝ መጫወት ነገርስ ላይ እንዴት ነው አሁን በጣም አንደኛ መሳሪያውን ላገኘው አልቻልኩም ደብል ቤዝ ሄኖክ ነው ያለው ሄኖክ አለ አሁን አዳዲስ ልጆች አያቻለሁ አንዳንድ ክለብ ሲሄድ ዩኤል አለ አይ ሉባክ የነበረ በፊት አዎ እና ደስ ይለኛል ደስ በእኛ ጊዜ ብዙ ያን መሳሪያ ታገኘ ቤዝ ታገኛለ ቀድም እንዳልኩ በጣም ስራት ይችላል ነበር ግን በቃ ወደ ልክ አንዳንድ በጣም አሪፍ ጊታሪስት የሆኑ ሰዎች ወደ ቤዝ ይመጣሉ አሁን አይታወቅም በቃ በጣም አሪፍ ጊታሪስት ኪቦርድስ ሆኖ ይቀርባሉ እና የበቃ የሥራ ያው ለኔ ከዛ ስራ የሚመራህ ነገር ማለት ነው አው ስቱዲዮ ነው አሁን መሰራው ኪቦርድ ነው ማገኘውና እንጂ ማጥናትና ማንት ማለት ይቻላል ክብራትና ክብራን ተመልካቾቻችን በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ ጋብዝኩት የሙዚቃ አቀናባሪ የግጥምና ዜማ ደራሲና ተዋናይ አማኑኤል ይልማ እዚህ ከኛ ጋር ደስ የሚል ጊዜ ሰጠን ይገኛል እጅግ አድርገን እናመሰግናለን ጥያቄዎቹን አልጨረስንም ከረፍት በኋላ ተመልሰን እንገናኛለን የዛሬውን ጥያቄ ላስታውሳችሁ የጆሲ ኢን ዘ ሃውስ ሾው የሳምንቱ ጥያቄ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ዳዊት መለሰ 2 መስፍን አበበ 3 ሰለሞን ደነቀ መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን ይህንን ጥያቄ ቀርም የመለሰ ተመልካች ማይክሮዌቭ ይበረከትለታል መልካም ዕድል ጆሲ In the house show. እንግዲህ የዚህን ጥያቄ መላሽ ከሆናችሁት መሐከል እንግዲህ ለተሰኑ ሰዎች ስጦታ እናበረክታለን ሳምንት ማን ነው ስጦታ የሚበረከትላቸው የሚለውን ደግሞ ወደናንተ እናቀርባለን አሁን ረፍት አድርገን ተመልሰን እንገናኛለን በጆሲ ኢን ዘ ሃውስ ሾው ያላችሁን አስተያየት ቆማና ጥያቄዎች በጆሲ ኢን ዘ ሃውስ ሾው በሚለው ላይክ ፔጅ ፌስቡክ ላይ ገብታችሁ ላይክ በማድረግ በሰብ በመሆን ያው ትክክለኛው ፔጃችን 334000 በላይ ያለው ነው ትክክለኛ ፔጃችን ሌላው በእኛ ስም የተከፈቱት በጄቲቪ ኢትዮጵያ ስምም ይሁን በጆሲ ኢን ዘ ሃውስ ሾው ስም የተከፈቱት ፔጆች ሁሉ የኛ አለመሆናቸው እንድትረዱ እንፈልጋለን ትክክለኛው ፔጃችን ከ334000 በላይ ያለው ፔጃችን ነው እዛ ላይ የገባችሁ ወደኛ ምልክቶቻችሁ ልታደርሱን እንችላላችሁ ረፍት አድርገን ተመልሰን እንገናኛለን ረፍት አድርገን ተመልሰን ተገናኝተናል ክብራትና ክብራን ተመልካቾቻችን በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት የሙዚቃ አቀናባሪ ሙዚቃ ተጫዋች የግጥምና ዜማ ደራሲ እንዲሁም ደግሞ ተዋናይ አማኑኤል ይልማ ከኛ ጋር ጥሩ ጊዜ ሰጠን ይገኛል አሁንም ከቀሪ ጭውውቶች ጋር አብራችሁን ቆዩ ባንተ የሙዚቃ ህይወት ውስጥ እናትህ በጣም ትልቅ ድርሻ አላቸው ማለት ነው በጣም ስለ እናትህ ነገርን ስለ እናትህ ያለን ፍቅር በዛ እናቴ በጣም ጠንካራ ሴት ናት ለብዙ ሰዎች እኛም አካባቢ ላሉ ሰዎች በጣም አስተማሪ ሰው ናትና ስማቸውንም እንገረና ሞዲሽ ትባላለች ሞዲሽ አዎ አስቴር ሀብት ወልድ ነው ስማ እኔ ሞዲሽ ስላት ነው አሁን ደም ባልተና ላት የሞዲሽ ባልተና በዚህ አጋጣሚ ፕሮሞት ያደርኩ ፕሮሞት እናርጋ አዎ ኮርስ በነፃ ማስታወቂያ እየሰራ ነው ማዘር እንግዲህ ስለዚህ በጣም እሷ ጠንካራ ሴት ናት ሁለት ነን እህቴ ሰውነት ይልማ ትባላለች እሷ ደግሞ በጣም ጎበዝ ተማሪ ናት ከኔ በተለየ መንገድ ማለት ነው እናታችን ቀድም እንዳልኩ በጣም
ሁለታችንም አሪፍ ቦታ ነው። እኔ ሙዚቃ ትምህርት ግራጁዌት ሳረግ እህቴ አዲስ አበባ ዩኒቨርሲቲ ነው። ከዛ በኋላ እሷ ጎበዝ ናት ብያለ ሁለት ሶስት ዲግሪዋን ማስተርሷንም ሰርታ አሁን ሌላ ዓለም ውስጥ ናት ጆሲ። እና አንተም እኮ ሌላ ዓለም ውስጥ ነው ያለው። በጣም አዊ ግን የኛ ሙዚቃ ነው እና እንደውም እነሱ ናቸው አንዳንዴ ኢንጆይ በእኛ ያደርጉታል ይወዱታል ይሄ ሙያ። ስለዚህ እናቴ ትልቅ አስተዋጽኦ አድርጋለች። አንተም እህትህም በአንድ ቀን ሁለታችሁም የተመረቃችሁበት አጋጣሚ አለ አይደለም? በጣም አዎ። እሱን አውራኝ እስቲ። የሚገርም ነገር ያ ምሽት ብዙ ሙዚቀኞች ማስታወሳቸዋሉ። የሚገርም እኔ አሁን ሳገባ እንኳን ባንድ የለኝም። ያኔ ስመረቅ ግን ሙዚቃ ባንድ ነበረ፣ ዘፋኞች ነበሩ፣ ብዙ ሙዚቀኞች አሉ። ፎቶን ሳየው በቃ ኪቦርዲስት፣ አሁን ትልልቅ ቦታዎች ያሉ ሙዚቀኞች ተጫውተዋል። እና እኔና እህቴ እንዳጋጣሚ የተመረቀንበትና እናታችን የደገሰችልን አንድ ወቅት ነበረ። አንድ ቀን በጣም ደስ የሚል ነበር። ማስታወሻ ቪዲዮዎች፣ ፎቶዎች አሉ ታዲያ? አሉ ና እና እሱን ሳይ በጣም ደስ ይለኛል። እንግዲህ በያሬድ የሙዚቃ ትምህርት ቤት ቀደም ሲል እንደነገርከኝ በአሁኑ ሰዓት እጅግ በጣም የምናከብራቸው የምንወዳቸው የኢትዮጵያ ሙዚቃ ላይ ከዛን ጊዜ ጀምሮ ትልቅ አስተዋጽኦ እያደረጉና አዳዲስ ሙዚቀኞችም እንዲፈጠሩ ትልቅ እገዛ ያደረጋችሁ ግሩፕ እንደነበራችሁ እንግዲህ ይታወቃልና አጀማመራችሁ እንዴት ይመስላል? ወደ ከሙዚቃ ትምህርት ቤት ወጣችሁ አንድ ህብረት ፈጥራችሁ ነበረ። አይ ቲንክ ዜማ ላስታስ ባንድ ይመስለኛል፣ እንደዛ አካባቢ ነው የሚመስለኝ እኔና እንዴት ያንን ህብረት ፈጠራችሁት? ማለት አንተ ኤልያስ አለ፣ ዳግማዊ አለ፣ ሁናንተ አለ፣ እንዲህ እየተባለ በጣም አሁንም ድረስ በጣም ትልቅ አስተዋጽኦ ያደረጋችሁ ያላችሁ ልጆች በዛ ዘመን ነው የወጣችሁትና እንዴት አብራችሁ ህብረቱን ለመፍጠር ቻላችሁ? ከዛ ፊት ደግሞ ግን እንደው ሳረሳው እንደው አያይዘንት መልስልኝ፣ አንተ ብዙ ሰርጎች ትከትፍ ነበር አሉ። ትከትፍ ነበር ሲባል ሰርግ ላይ እንግዲህ ምንድነው ብዙ ሰርጎችን ትሰራ ነበር ለማለት ነው። ትከትፍ ነበር ሲባል ሽንኩርት መክተፍ ምናምን እንዳይመስል ብዬ ነው። ሰርግ መክተፍ ነው። ልክ ነህ። ትንሽ ደግሞ ወደኋላ መመለስ ጥሩ ነው። በጣም አክቲቭ ነበርኩኝ እኔ። ሰርጎችን አገኛለሁ፣ አንዳንድ ቢዝነሶችን እስቲ እንዴት አድርገን እንስራ የሚል ሀሳብ አመጣለሁ። ከዛ ትንሽ ቀደም እል ነበረ ምናልባት እነ ዳግማዊ ምናልባት እኔ ይሆናለሁ ጀመርኳቸውን ብዬ አስባለሁ። ኤልያስ ምክንያቱም ከዛ በፊት ብዙ ይሄ እንትኑም የላቸውም እዛ አካባቢ በአጠቃላይ የነበሩት ሙዚቃ እነሱ ቸርች ውስጥ ሙዚቃ ይጫወቱ ነበር እንጂ። አዎ። ከዛ ሚኪ ሳክስፎን እና በጣም ብዙ ትዝታዎች አሉ። ቢኒያም በድሩ ምናምን በጣም እኔ በወዳቸው ዛት ሙዚቃ ነበር። አሁን ዋሽንግተን ዲሲ ነበር፣ ቨርጂኒያ ነበር ተገናኝተናል አይደል? እና የሚገርም ነገር ከዛ ግን ኤልያስ ቀደመ ማለት ነው። ወደ ባንድ የመውጣት ሙዚካሊም በጣም ጎበዝ ነው። ባለሳሳት መዲና ባንድ ይመስለኛል ቻንሱን አግኝቶ ወጣ። ከዛ በኋላ ነው አፍሮ ሳውንድ የገቡት እነሱ ቀድመውን ወደ ባንድ ሄደዋል። ከዛ በኋላ ነው እንግዲህ ኤልያስ አንድ ባንድ ነበር ከዛ በፊት ከአፍሮ ሳውንድ ሲወጡ፣ ቢኒያም ሲሄድ መሰለኝ ወደ ውጭ። እኔ እንዳጋጣሚ ነው የተቀላቀልኩት። እኔ እድለኛ ነኝ ምክንያቱም ብዙ አልለፋሁኝም። እነሱም ደግሞ ሴት አድርገው በደንብ ጠበቁኝ ማለት ነው ባንዱን። ከዛ በኋላ ከነሱ ጋር ጆይን አረኩ ማለት ነው። በዚህ መንገድ ነው እንግዲህ ባንዱ የተመሰረተው። ግን አንተ ቅድም እንዳልከው በሰዓቱ በጣም ሂት ባንድ ነው። ብዙ ሪኮርዲንጎችን አድርገናል። ከዛ ውጭ ታዋቂ ድምፃያኖችን ሳውንድ ላይ ምናምን በቃ ብዙ ነገሮችን ፈጥረናል፣ ኮንሰርቶችን። ስለዚህ እነዚህ ነገሮች በጣም ለሙዚቃውም ትልቅ እንቅስቃሴ ፈጥረው ነበር። ከዛ በመቀጠል አሁንም ቀድሞ የገባው ወደ ስቱዲዮ ኤልያስ ነው። የመጀመሪያውን አልበም ሰራ። ከዛ በኋላ እኛ የቴዲ አፍሮ ይመስለኛል እሱን ከሰራ በኋላ ሁላችንም መሳብ ጀመርን ወደ ስቱዲዮ ማለት ነው። እና ብዙ ጊዜ ለኤልያስ እኔ ክሬዲት እሰጣለሁ ምክንያቱም ጎበዝ ሙዚቀኛም ነው። ከዛ መቀጠል ደግሞ አዲስ ነገሮችን ያው ስቱዲዮም ገብቶ በጣም የሚሰራቸው አሪፍ ስለሆነ እነዚህ ግሩፖች እኛ አሁን ያልካ እነዚህ በየስቱዲዮ ያለ ልጆች ከሱ በኋላ ነው የገባ ነው ማለት ነው። እንደው በትምህርት ቤት እያላችሁ የተለያዩ ሰርጎቹ እንደምትሰሩ እኔ ነገርከኝ አይደል? እንደው በወቅቱ ማትረሱት ገጠመኞች ይኖራቸዋል ብዬ አስባለሁ። ከዚህ ጋር ተያይዞ እንደው አሁን ያን ዘመን ስታስታውሰው እንደው ማረሳው የምትለው ነገር ይኖርሃልና ከዛ ጋር ተያይዞ ክፍያችሁም ትንሽ ይመስለኛል በዛ ወቅትና ምን ያህል ነበር የሚከፈላችሁ?
አው ግን በጣም ትንሽ ወር ነው እንጂ 80 ብር 50 ብር 80 ብር እናል በሰርግ አው እና እኔ በጣም ጎበስሎንኩ መጀመሪያ ገንዘብ ነበር አሚከፈላችሁ ታዲያ መጀመሪያ ገንዘቡን የተቀበልኩትን አስገብቼ ነው መጣውና እንዴት መጀመሪያ ተቀበየ ገንዘቡን አስገባዋለሁ ገባ ጎበዝ ነበር ካሁን አልይዝም እንደዛ ገንዘብ የት ነው የምታስገባው ባንክ ነው ከዛ በኋላ እጨነቃለሁ ነው ሁን አንተ ደግሞ አጥፍቼው ነው የሚመስለው ገባ እና ብቻ ብዙ ትዝታዎች አሉኝ ከሁሉም ጋር በተለያየ አጋጣሚዎች አንድ ጊዜ ማንስቻለሁ አንዳንዴ ለሁለት ሙሽራ ለሶስት ሙሽራ ሁሉ ይሰራንበታል ሶስት ሰርግ እና አንድ ሰው ሶስት ሲዳር አስተዋሳችሁኝ ሲል እና ምን መሰለ አንድ ጊዜ የሆነ ሰርግ ላይ ሄደን ሰርተናል ሁለተኛ ስንሄድ እኛው ባንድ ነበርን ይሄ ሰው እየሰያገባ ማለት ነው ደግሞ ማለት ነው ደግሞ ሰያገባ እየፈታ ነው የሚያገባው አዎ እና ስም አንድ ጊዜ እና በጣም የሚያዝናና ነገር ያው ብዙ ይሄ ግሩፕ ነው አብሮ ነው የሚኖረውና ስለዚህ ለኛልና ስለዚህ ሃትሪክ የሰራ ሙሽራም ሰርታቸዋል ማለት ነው እና ባንዱኛ ብቻ ነው ወይስ ትል ከምሬ ነው ማለት አው ግን ማለት የሰውየው ግን ምንም አይመስለውም እንዴ እሱ እንደምኛ ነው እኛ ነው ጥፋተኛ ያደረገው ይሄ ባንዱ ነው ወይ የሚያፋታኝ እስኪ ድረስ እና እኔ ማሰቡ ምንድነው ታፈ ነበርም በቃ እኔ እንደውም ዳይጽጌ ጎበዝ ነው ሰርግ ስራ ላይ ብዙ ይሰራ ነበር ግን እኛም ቢያንስ እንኳን በወር ውስጥ ከሃያ ያለነሱ ሰርጎችን እንሰራ ነበር ትምርት ቤት ይያለን ከዛ በኋላ ግን ሲሪየስ ሆኖ ባንድ ከባንዱ ጋር ስንሰራ በቃ ወደ ኮንሰርት ስትሄድ ምናምን አሁን ወደ አልበም ምናምን ስትመጣ ያው እነዚህ ስራዎችን ተጠቅማችሁ ትመጣላችሁ ግን በወቅቱ እኔም ትዝም ይለኝ ያ ወቅት በጣም የሚገርም ጊዜ ነበር በጣም ላለፉት 10 12 13 አካባቢ አመታት ይመስለኛል ወይም 15 አካባቢ አመት ሊሆን ይችላል በዛ ጊዜ ውስጥ የኢትዮጵያ የሙዚቃ ባንድ የሆነ ሰዓት ላይ በፊት የነበረው ሮሃ ባንድ ቀደም ሲል ያልካቸው ባንዶች ነበሩ የነበሩትና ድንገት ግን የመጣችሁት እናንተ ዜማ ላስታስ አፍሮ ሳውንድ ምናምን የተባለ ሲመጣ አንዴ ነው በቃ በጣም እንደ ሆነ ነገር ይፈነዳችሁትና ያ ወቅት በጣም የሚገርም ወቅት ነበርና ለኢትዮጵያ አሁን ላለው የወጣቶቹ ለጀመሯቸው አዳዲስ ባንዶችም መነሻ ጊዜ ነበር በያስባለውና እንዴት ነበር ይሄ ባንድ የመመስረት ነገር አብሮ የመስራት ነገር አዲስ የሙዚቃ ቶን የማምጣት ነገር ከዛ ደግሞ ቅንብሩም ይሄ ወደ ኪውቤዝ መጥቶ በኮምፒውተር ሙዚቃ የማቀራበር ቴክኖሎጂ ጋር ተያይዞ የተፈጠረ የሆነ አንድ ጊዜ ነበር በያስባለውኛ እንዴት ነበር እሱ ጊዜ አው ልክ ምክንያቱም ከአሁንም ያሉት ባንዶች እኛ ነው ነበር አዲሱም ልጆች አሁን የሚመጡት ከዛው ጭም ስቲል ያ ባንድ ብለው ያደንቁታል ምክንያቱም ጥሩ ስለሆነ ነው ሌላው ደግሞ ታለንት ያላቸው ልጆች ነበር የተገናኙት እኔ እንደውም ለይቶኝ ነው የገባሁት በጣም ጎበዝ ጎበዝ ሙዚቀኞች ናቸው ከዛም ደግሞ ዋጋ ያስከፍላል ዋጋ በጣም ከፍለናል በጣም ረጅም ጊዜ እንዴ በ80 ብር ከከፈላችሁ ብዙ ከፈላችሁ አሉ እሱ ክፍያው ሌለው በመጀመሪያ አካባቢ እንደውም ጥናት ነበር እኔ ይሰለቸኝ ነበርና ኤልያስ ይሄ እንዴት ነው ይሄ ነገር የሚቀጥለው ምክንያቱም እኔ ስራ ቢዝነስ ለምጄ ነው የመጣሁት እና የሰራ ያጠና በቃ ታርፋለት ተኛለ ዘክተን 8 ወር ምናምን ሁሉ ያጠናንበት ጊዜ አለ እና ይሄ ነገር እንዴት ነው ለዋለው ብዙ ጊዜ የመጣውና ንሱ ይገባቻል ይስቃሉና መስዋዕትነትም ብዙ ዘፈን ታጠናለ የውጭ ዘፈኖችን ተሰማለ ሳውንድ ለማምጣት እና ያ ጊዜ አሁን ላለው የሙዚቃን እንትን አስተዋጽኦ አርጓል ቀላልም አይደለም እንደው በጣም የሚገርም ጊዜ ነበር የነበረው ያ ጊዜ እኔም ትዝም ይለኝ በርካታ ዘፈኖች በኢትዮጵያ ቴሌቪዥን ላይ ከዜማ ላስታስካ በጣም ከብዙ ድምጻያን ጋር ስትቀርጹ ነበር የሚታየው በጣም ብዙ እስቲ ከነማን ጋር ነው ሙዚቃ መጫወት የቻልከው እሺ ከጋሽ ባታ ገብሬት ጋር ከጋሽ አለማዩ ሸቴ ጋር ጋሽ አበራ ሞላ ጋሽ አበዛው እንዴ ምግላፎንቴሮች ጋር ካቡ ነው አይደል ካቡ አዎ ካቡ አዎ እና ኢሳን ማት ብቻ ያኔ ይሄ ስሞኪ ምናምን ላይቶች ምናምን የመጡበት ቴክኖሎጂ ነበርና የሚገርም ነበር ስቱዲዮ አይ በጣም ሙዚካሊም በጣም አሪፍ ነበር እኔ አሁን ሳስበው ደስ ይላል በተለይ ክለብ ውስጥ ምን ሰራቸው ስራዎች ምናምን በጣም አሪፍ ነበሩ እና ከነዚህ ድምጻያኖች ጋር ቀረጸን ማለት ነው ፍቅር አዲስም ቀርጻለች ከኛ ጋር በጣም አሪፍ ነበር እሱ ሳውንዱም ተቀባይነቱም እና ጥሩ ነበር እንዴው አሁን ለሃይሆነ ስታስበው ያ ዘመን አለፈ 10 15 አመት ጊዜ ነውና በአቋምም በአስተሳሰብም በሙዚቃ ችሎታም አሁን ሌላ ቦታ ላይ ነው ያለው ያንን ዘመን ስታስተውሰው እንዴው አልፎ አልፎ በቴሌቪዥን እና ዘፈኖች ሲታዩ ወይም ኢንተርኔት ላይ ቁጭ ብለህ ስታያቸው ምንድነው የሚሰማው ወደ ኋላ መለስ ብለህ
ያው በጣም አንደኛ በጣም የልጅነት በቃ የሆነ ሙዚቃን ገና የተገናኘበት ጊዜ ነው የሚሰማኝ። ፓሽኖቹ ምናምን አራሳቸው በጣም ነው ደስ የሚለው። በቃ ያለን ኢነርጂያችን እሱ የልጅነታችን እንትን። ሁለተኛ ሙዚቃ ብቻ ነው የምትሰራው በቃ እሱ ነገሮችን። ከዛ ውጭ ደግሞ ትልቁ ነገር ከነዚህ አንጋፋ ከወጣቶች ጋርም ከአንጋፋዎቹም ጋር መስራቴ በጣም ደስ ይለኛል። ያ ታሪክ ነው ያው ከዜማ ላስታስ ሰራችሁ ከዛ መትላዩ ባንዶች ቀለም ሲል እንዳልነው የመፈጠር ድላቸው ነበርና ከዛ በኤልያስ መልካ ቀደም ሲል እንዳልከው የስቱዲዮ ሙዚቃን በኪዩብ የዜማ አቀናበር አይነት ነገሮች መጡና የቴዲ አፍሮን የመጀመሪያ አልበም ይመስለኛል መጀመሪያ ጊዜ ያወጣውና ከዛ በኋላ የሙዚቃ ቀንብር ሙዚቀኞች የሙዚቃ ቀንብር የመስራት ነገር ውስጥ ገባችሁ። ዳግማዊም አንተም ሁኔም እንዲ እየተባለ ገባችሁና ወደ ሙዚቃ ስቱዲዮ ደግሞ ሲገባ እንደዛሬው ኢቭን እንደዚህ በደንብ ቃ ማግኔትም የሚቻል አይመስለኝምና ትንሽ የኮምፒውተር በ4000 ብር ምናምን ይመስለኛል ዝም እየሳሰበው ታታላው። እንዴት ነበር ወደ ሙዚቃ ቀንብሩ እንዴት ገባ? እንዴት አገኘው? ከዚህ ከላይቭ ሙዚቃው ጋር ያለውስ ደግሞ ተያያዥነትም ወይ ልዩነቱን በዛ አስረዳኝ። አዎ በጣም ያስቀህ የመጀመሪያ እነሱ ወደ ስቱዲዮ ሲገቡ ያው ባንዱ ፈረሰ ማለት ነው። ሁሉም ኤልያስም ስቱዲዮ ገባ ሁላችንም ማለት ነው። እና የመጀመሪያ እኔ ቃ እንዴት እንደተገዛ ጅክሳም ነበረ ገዛን ማለት ነው። የሚገርም ነገር ኮምፒውተሩን ገዝተን ሰው ኮንትሮል ኤስ 7 እንኳን ሳያቅ ይጀምራል። እና በቃ አይ ነበር እነሱ ጋርና የሚገርም ነገር ሰካካሁት በንጋታው ሲመጡ አሰልፊያቸዋለሁ ዘፋኞቹ ማለት ነው። የመጣህባት አንተ ቢዝነስ ማይንድ ያለህ ጎበዝ ነህ በደንብ ዘፋኞች ትመርጣለህ እና ምን እንደዚህ ያው እሺ። ከዛ በጣም ይገርምና ደርድሬያቸው በወረፋ ነው እንግዲህ የሚመስለኝ እራሱ እንደዛ የሚሰራ ነው ይመስለኝ። ከዛ ሴታፕ ሳታረግ ሴታፑማ ተደርጓል የሚያግዙኝ ነበር እነ ዘሩባቤል ምናምን ያው ያሳዩኛል። ግን የሚገርም ነገር ኪዩቤዝ ላይ ያው መስራቱን እንትኑን ታቃቸዋል የተወሰነ ነገሮችን ሪኮርድ ማረጉ ማለት ነው። ከዛ አንድ ለሊት ሰርች አረሳው እንዳጋጣሚ ደግሞ ባኙ በኛ በኩል በስቱዲዮ ባረኩበትና ህቲም ገና ግራጁዌት አርጋ ስራ መጀመሯ ነው ምናምንና እናቴ አንድ ሰው እንዳይገባ አርጌ ማለት ነው እንዳያልፉ ምክንያቱም ኤሌክትሪክ ሊሰቀል አንግቾን ይሰራው አላረኩትም። ስደውል ሁሉም ታኝተዋል ለሊት ምናምን ሴቭ እንዴት ነው የሚደረገው ለተለስ በቃ። ከዛ ፋይናሊ ላስከብቻ አንዱ ጋር ደውልኩኝና በቃ ይሄን ያህል ደፈረኝ የጀመርኩት። ግን አንዳንዴ የመሰለ ሙዚቃ ላይ አሁን ለምሳሌ እኔ ብዙ በራሴ መንገዶች ናቸው ማቃቸው። አንደኛ ላስተማሪ ነው ተማርነው ይሄንንም ኤልኤስም ቢሆን ሁሉ ብዙዎቹ ማለት ነው ማለት ከሙዚቃ ትምህርት ቤት ጋር አይገናኝም ማለት ነው። ስለዚህ ከባድ ነው እና በጣም ቀላል ነገሮች ኢመንት የሆነ ቀላል ናቸው የምትላቸው ነገሮች ግን በጣም ደግሞ የሚያስቁ በኋላ ሳስባቸው። ሙዚቃውን ሰርች እንግዲህ ልሰጠህ ነው ከዛ በርን እንዴት እንደሚደረግ አላውቅም። ሲዲ ላይ እንዴት ኮፒ ላይ አዎ ከዛ ልክዋሉ ምን አውላችኋል ዌብ ላይ እንት ላይ አርገው ምናምን እና ከዛ ደግሞ በጣም አሪፍ ማረሰው ለንገረና ታመነ መኮንን የደረጀና ሀብቴን ስራ ይዞ ሙያሽን በሙዚቃውን ታመነ እሱ አንተ ነው የሰራው ሪኮርዲንግ ብቻ ነው የሰራሁት ገና የመጀመሪያ ጊዜ ነው። እና ነፍሱን ይማረው ሀብቴን በቃ ለመቅዳት እና ደረጀ በጣም እንታገል ነበር ረጅም ሰዓት ነው መንቀዳው ከዚህ አስቀናል አንደን ያዘናና ምናምን ብዙ ቴክኒካሊም እንትን ላይ በደረጀ ጎበዝ ነው ከባ ዜማ ምንም ስለሚችል ከዛ ሁሉ እንደምንም ብዬ ብቻ ቀዳሁኝ። ሙዚቃውን የተጫወተው ታመነ ነው። ሙዚቃ ኪቦርድ ይጫወታል ነው ታመ ይጫወታልና በሆነ ኪቦርድ በ2000 ሆናን ቀርቶ ነው ያመጣው ቀዳሁኝ። ከዛ እነሱን ድምጽ እየቀዳው ግን ረጅም ጊዜ ነው ፈጀብኝ በቃ ተጠንቀቄ ከዛ ተሻጠ ማለት ነው። ከዛም ባሰል ሙዚቃ ቤት አቶ ፈቃዱ ነው ሲዞ መጣ ምግብ ምናምን እሱ እንደዚህ አይነት ነገሮች አሉ ክሮ ጀምሮና በልተን በቃ ተስማሙ ዋጋ ተገንዘብ ጨረሱና ተከፋፍለው ሄዱ ማለት ነው። የሚገርም ምን እንዳቀበጠኝ አላቅም የሆነ ነገር በቃ ኤክስፖርት ያደረኩኝ የሆነ ነጭ ይሆናል ማለት ነው ከዚህ የሆነ ነገር ብቻ ይሆናል በቃ እስቲ ደግሜችን እንደዚህ ላርጋት ምናምን። ከዛ እነሱ ደረጀና አፍቴ ሊዝናኑ የሆነ ቦታ ገብተዋል ማለት ነው በቃ ፎይ ብለው ተገላግለው ከዛ ኮፒ ላረገው ስለ 1 3 4 ሙዚቃ የለም። ከዛ ደወልኩ ማለት ነው ያው ቀናባሪዎቹ ጋር ከኛ ቤት ያሪፍ እየሰሩ ያሉት ከስደውል ምንድነው የሆነው እንደዚህ ሆኖብኛል እንዴ
እንዴት በቃ ሰልክሰ እሱማ ተደምሰሷል ምን አርገ ሆኖ እንዴት ይደመሰሳል ምክንያቱም ነገ ሊወጣ ነው ተስማምተው ገንዘብ ተቀባብሎ ነው ይሄዱ ኦሪ ነገ ይወጣል ተብሏል ፖስተር ሁሉ ተለጥፏል እንጂ በቃ ይሆነ መጨረሻ ቀን ነው ፖስተር ሁሉ ተሰርቷል የቀረ ገንዘብ ምናን ተከፍሎ ነው አረሳው ዳሬጋ ደወልኩለት ምንድነው አማን ይለኛል ጫጫታ ውስጥ እባካችሁ እት ነው ያላችሁት ከዛ የነዳው ሄድኩኝ ሁለቱንም የመጣሁነ ትንሽ መስተካከል ነገር አለ ከዛ በእያልኩ እንደ አዲስ ያንን መቅዳት ጀመርኩኝ እንደዛ ሆኖ የተወሰነ ቀን አዘገየሁትና ማንንም አላወቀም ፋይናሊ ሰጣሁኝ ማለት ነው ሲዲና ስቱዲዮ አካባቢ ብዙ እንደዚህ ነገሮች ያጋጥማል ክብራትና ክብራን ተመካቻችን በመካተል ላይ የምትገኙት ጆሲ እንደ ሃው ሾ በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚ ስቱዲዮ ጋበዝኩት የግጥምና ዜማ ደራሲ የሙዚቃ አቀናባሪ እንዲሁም ደግሞ ተዋናይ የሆነውን አማኑኤል ይልማ ከኛ ጋር ጥሩ ጊዜ ሰጠን ይገኛል እጅግ አድርገን እናመሰግናለን ቀርጩ ውቶች አሉ አብራችሁን ቆዩ የዛሬውን ጥያቄ ላስታውሳችሁ የጆሲ ኢን ዘ ሃውስ ሾው የሳምንቱ ጥያቄ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1. ዳዊት መለሰ 2. መስፍን አበበ 3. ሰለሞን ደነቀ መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀርም የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ድል። ጆሲ ኢን ዘ ሃውስ ሾው የዚህን ጥያቄ መላሽ በ89 ላይ SMS አድርጉን ከመላሾቻችን መሐከል ለተወሰናችሁት ስጦታና በረከታለን ማለት ነው። እንግዲህ አብራችሁን እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ ጋብዛለሁ። መልካም ጊዜ። ረፍት አድርገን ተመልሰን ተገናኝተናል። ክብራትና ክብራን ተመልካቾቻችን ጆሲ ኢን ዘ ሃውስ ሾው በጄቲቪ ብቻ የተካተላችሁ ያላችሁት ፕሮግራም ነው። የቻናል መስመራችሁን ሳትቀይሩ ሪሞታችሁን ሳትታነሱ ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አድርገንና ክብራችኋልና መሰግናለን። አሁንም ከቀሪጭ ውቶች ጋር አብራችሁን ቆዩ። ሌላ ካንቺ ሌላ ማንሰዋል እኔ ኮደር ካሳሩን አይደለም ተሳስተን እንዳይሆን ብዬ ነው። ስማችን መሳሰላል ቤታችን መሳሰል ይሆናል። ሳሩን ሁለታችን ቆንጆ ልትሆኑት ይችላላችሁ። አሁን ግን በደንብ ማንነትሽን አውቄያለሁ። ውስጥሽን ይህን ያለ የምትቀኝ ይመስላል። በጃዙ ትሆኖብኝ ነው እንጂ አንቺ ከምጠበቂ በላይ በጣም አቅሻለሁ። ሳሮን ለአንድ ጊዜ ብቻ እድል ስጭኝ። በህይወትሽ ደስተኛ ሆነሽ ትኖሪያለሽ። ሳሮን ተጎድቻለሁ። በጣም ታስፈልጊኛለሽ። በጣም ነው የምወድሽ። ሳሮን ወድሻለሁ። ባንቺ ገፋዋትን ሳሩንን ልጠይቅ ይቅርታዋል። ያው እንደመነሻም ለውላችሁም የኤልያስ መልካ የመጀመሪያ አልበም ስራው የሆነው የቴዲ አፍሮ አቦጊዳ የተሰኘው የሙዚቃ አልበም ነው። አልበሙም በወቅቱ በጣም ከባድ ሽያጭ ነበረው። ተደማጭነትም ተወዳጅነትም ያተረፈበት ነው። በወቅቱም ደግሞ ለዘመናዊ ሙዚቃ መነሻም ይመስለኛል ለይተዝልኛል መርካቶ በነበርኩበት ሰዓት ነው እሱን የሰማሁትና በጣም የሚገርም አልበም ነበር የተሰራውና ያ አልበም ሲሰራ ያው አንተም በተላጋሚ ስቱዲዮ ውስጥ ትገኝ ነበርና የነበረው ቫይብ እንዴት ነበር እስቲ?
እንዳጋጣሚ መጨረሻ አክባቢ ነው እኔ እንደውም ኤልያስን እየጠየኩት ምንድን ነው ስቱዲዮ ወናን ያልኩኝ የሚሰሩበትም ስቱዲዮ አመቻ አልነበረ ግን ከዛ በፊትም የሚገርምህ ዳይጥላሁንም ኢንስትሩመንታል ይሰራ ነበር ሁለተኛ አመት ተማሪ ሆኜ ሶስተኛ አመት ላይ ወር አክቲቭ ናቸው የስቱዲዮ እንትን ላይ እና ካወጣ በኋላ ነው ብዙ ነገሮችን እንትን ያልኩት እንዳልከው የአልበም ብዙ ሰው አሁን እንጃላቅ መቃናባሪ የሆኑት ሙዚቀኞች ከዛ በኋላ ይመስለኛል ከዛው ነው በቀላሉ አውቶ ቲዩነር የሚባል ወይ ማን ነው ሶሪ ይሄ ኪቤዝ የሚለውን እና ለምሳሌ ኳየሮች ኳየር ማሽኖች ምን እነዚህ ቴክኖሎጂዎች ምንድነው የሚባሉበት ቀላል አይደሉም ምክንያቱም ሁሉም ግዜ እንደ ዘመኑ የተደረገው ነገር ሁሉ ልክ ናቸው ስለዚህ በዛ አይነት ሁሉም ሰው የተነሳሳበት ወቅት ነው የኤልያስም ሙዚቃን ምዕራፍ አንድ መስመር ያሳዘበት መንገድ ነበርና እኛም እዛ አካባቢ ነበርነው ሰዎች አቅጣጫ የቀየሩ ነው በዚህ አይነት መንገድ እዛው አልበሙ ሲሰራ እንዴት ነበር የነበረው ነገር እንዴት ነበር እሱን ሙሉ በሙሉ በቃ መመለስ ማልችልበት ምክንያት ምንድነው አመቻል ነበር እንደሆነ ጊዜ የሰሩበትም ስቱዲዮ የሆነ ቦታ ውስጥ ነበርና ብዙ ጭቅጭቆች ነበሩ ምናልባት ካስተዋወስከውና ሞር እነሱ የበለጠ ይሄን ነገር ላይብራሩት ይችላሉ ይያስባለሁ እንደው አንተ የሙዚቃ ነጠላ ዜማዎችን ሰርተሃል አልበሞችን ሰርተሃል በወቅቱና በአንተ ስቱዲዮ ውስጥ ቆጥቆጥና ተደማጭ ከነበሩ ሙዚቃዎች መካከል የነማንን ሙዚቃዎች አጥተናበርክ በጣም የሚገርም እኔ እድለኛ ነኝ ልክ ያቺ በዛ የደረደርኳቸው ጊዜ የመጡት አዳዲስ ልጆች ናቸው የታወቁም ነገር መጥተዋልና መጀመሪያ የሰራሁት ባለሳሳት ሀቢቢ መሰለኝ ይዝናሽ እና ጧት ሰተኸው ከሰዓት በኋላ ታወቂ ይሆናል ዘፈን እውነት በቃ በጣም የሚገርም ነው ታቱም አንደኛ FM የተጀመረበት ሰሞን ነበር ሁለተኛ ድሮ አልበም ነበር የሚወጣውና ሰው አልበም ወይም ካሴት ካልገዛ አይሆንም ነበር አሁን ግን FM በወረት የሚሰማበት ጊዜ ነው አንድ ያለው FM 97.1 ነው ስለዚህ ሲንግሎቹም እንደ አዲስ ቴክኖሎጂ ነው የሚታዩት ያኔ ደግሞ በኮሌክሽንም የመሸጥ ምናምን ነገር ነበር እንደሱ ነገርና ልክ እነሱም ይሆናል መሰለኝ ከዛ በኋላ እነሳሳውልሽ በርካ አስተውሳቸዋለሁ እንዳልመጣ ምናምን በቃና በጣም ሙዲ ነው እኔ ጠብቁኛል ተገሱኛል ጧት ሰርቼ ከሰዓታችንኛን ከዛ በኋላ ያንኛውን ግን አሁን ያው አንድ ሰው ነው መትቀጥረው እንደውም ሳምንቱ ሙሉ ከአንድ ሰው ጋር ልታረጋግጥ ይችላል ምክንያቱም በቃ እና በዛ መንገድ ነው የመጣውትና ከዛ በኋላ ምስክርንም እንኳን እንትና የመጣው አረ ያመጣው ታው ምስክር እኔ የሚገርመኝ ኮሌጅ ነው ሰዎች ምስክር እኔ በጣም እኔ ብቻ አይደለም በጣም ብዙ ሰው በጣም ለትልቅ ደረጃ የሚጠበቅ ልጅ ነው አሁን እንደውም የለም ጠፍቷል እንግዲህ መስክር በዚህ አጋጣሚ እንደው የሆነ ጊዜ መንገድ ላይ ያገኘውት የት እንደጠፋ ምን እየሰራህ እንደሆነ ማወቅ እንፈልጋለንና በዚህ አጋጣሚ ምክንያቱም የሚገርም ድምጽ ነበረው አንድ ጥሩ ድልን መስክርን ጠዛ ደግሞ ጠረፍን ሶስታቸው ነው አንድ ኮሌክሽን ይሰራው አው ፕሮዲስ ማድረግ ጀመርኩ የሚገርም ነገር ከዛ በኋላ የመጀመሪያ አልበም ፕሮዲስ አደረኩኝ የሌ አንዳጋጣሚ አንድ ሙዚቃ ቤት ነው መጥቶ ሲሰማ የሌሎችን አልበም ሳሰማውና ልክ ወደዚህ ሳሰማው እስቲ ይሄን አልበም ይለኛል ያው የኔ ዜማ የመጀመሪያ ዜማ የጥሩ ድል ይመስለኛል በትመጣልኝ ምን ነው እና ዜማ ሰርቼም ሰለማላክ ለበረሱ ግን ዜማ በዚህ ድምጽ መቼም አይ እንደዚህ ነው ዜማውን ጫፉን ለማሳየት በትመጣልኝ ምን ነው አራንተ ሰው ምናምን ሶሪ እንግዲህ እና ግጥሙን ጠፍቶብኛል ማለት የቆየ በጣም ረጅም ጊዜ ነው እሱን ሰራው ያመነሽ ልቤን የመስከረን እነዚህን ዘፈኖች ሰርቼ ግን እርግጠኛ አይደለሁኝ ከዛ ሲሰማቸው ሙዚቃ ቤቱ ወደዳቸው ማለት ነው ስለዚህ በቃ አሪፍ ነገር ነው እንዴ ብዬ የበለጠ ትንሽ ጠንካር ለዛውም ሙዚካሊም ብዙ አይደለም እንደውም በ2000 ኪቦርድ ላይ ሰራውት ያው ስቱዲዮ ውስጥም ሰራው ሌላ ሞጁሎችን አልተጠቀምኩም ግን በሰዓቱ ጥሩ ነበር ዘፈኑ ሲለቀቅ በጣም ተወዶ ነበር ስለዚህ የመጀመሪያ ፕሮዲውሰር ያረኩት አልበም ይሄ አልበም ሆነ ማለት ነው ወደ ሙዚቃ ቀንብር ከመግባትህም በፊት ይመስለኛል የውጭ ሀገር ዜጎችን ጨምሮ የተለያዩ ተማሪዎችንም ታስተምር ነበር በመምህርነት ማለት ነው አይደለም ሙዚቃ ታስተምር ነበር መምህር ሲል ከበድ አለ ግን ቆይ ተማሪ ሆኜ ያው ሌላ ተማሪዎችን ታስተምራለ ልጆችን አንድ ሁለት ወደ ራውንድ አካባቢ ያስተምራለሁኝ እንግሊዝን ባሳ አካባቢ
ደሞ ባህላዊ መሳሪያ ጎበዝ ነኝ ብያለሁ እና ክራርና መሰንቆ መማር የሚፈልጉ ነጮች ነበሩ እንግሊዝ ኤምባሲ ውስጥ ያሉትና ያ ነገር ደሞ ይጣቀማል በጣም ምክንያቱም ተማሪ ሆነ ያው ገንዘብ ምንም ስለሚያስፈልግ እነዚህ ፕራይቬት ምናምን ተማሪዎችን አስተማር ነበር። በዛ ወቅት ቀረም ሲልም እንደነገርከኝ ገንዘብ አያያዝ ላይም ጎበዝ ስለነበርክ በወቅቱ መኪናም ገዝተሃል እናትም ቤት የመስራት ነገሮችን ማድርገሃል የሚባል ነገር አለ። በጉብዝና ጓደኞችህ ይናገራሉ። እንዴት ነበር ያ ጉብዝና? አው ለከናው ምክንያቱም ግን በኋላ ጎበዙ እኮ ነው ስለልጣውኝ ይደኩ እና ሁሉም እና በዛ ሰዓት እዴ በ19 በ20 አመት ይገዝቻለሁ መኪና ምክንያቱም ከባን በዛ ጊዜ ዴክስ መኪና ከተማ ውስጥ ይዘ ስቴድ እኔ ቦሌ አካባቢ እነቴ ነው ብለው ረጅም ጊዜ ይመስላል መጣው ምናምን ስለ 7 ደቂቃ ምናምን ካልኩ ደርሳለሁ ገባ እንደዚህ ክራውድድ የለም ስንት አመት 15 አመት ነው ምንም መኪና በሌለበት ነው እኛ ይነዳ ነው ይያልኩ ነው በቃ እና ጥሩ ጊዜ ነበርና አክቲቭ ነበር ቀደም እንደነገርኩህ የመስራት ጉዳይ ነው በቃ ሁሉ ጊዜ ሙዚቃ እንደውም ወደ ብዙ ነገር ማድረግ እንችል ነበር እኛ እኔ እንደውም አንድ አንዴ እዚህ ጋር ስታይት መስጠት እንፈልገው ምንድነው አቃውን አቀራባሪ ከሆንኩ በኋላ ድርሰት ውስጥ ከገባሁ በኋላ በጣም ሰነፍ ማለት ሰነፍ ብቻ ሳይሆን ምንድነው ጊዜህን ሙሉ ለሙሉ ወደዛ ነው የምትሰጠውና ሙዚቃን ወደ ብዙ ነገር መመንዘርኛው መቀየር እንችል ነበር አንዳንዴም ስቱዲዮ ውስጥ ብቻ ገብተህ መትቀርበት አጋጣሚ ያለ ከባድ ነው ስራው ስለዚህ ያ ነገር ስላል ነበር በፊት በሙዚቃ በጣም መሰራ ነበር ጥሩ ነበር እንደው እኔም ትዝ የሚለኝ የትላዩ አውሮፓ ሀገራትም የመሄድ ማሲንቆን ይዘህ ይሄድክ የትላዩ ነገሮች ተሰራ ነበር እንደውም እኮ አንተ ሳይታወቅብህ ምንድነው ዴክሱንም ስትገዛ ምንም ስታረክ በውጭ ምንዛሪ ነበር መስራው ያኔ እኮ መጀመሪያ ነው በኢትዮጵያ ብር ከመስራት በፊት በውጭ ምንዛሪ ነበር መስራው የትላዩ ሀገራት የመዞር ድሉም ነበርህና እስቲ ስለ ጀርመኑም ኤክስፖ አያይዘህ አንድ ላይ ኦኬ ከትምህርት ቤት እንዳጋጣሚ ገርም ነገር አራተኛ ማት አካባቢ ያለው አንድ ሾ ይመጣል አባስራት ያለበት የፈረንሳይ ጉዞ ነው ከዛ ውጭ ደግሞ እንትንም እንሰጥ ነበር አንዳንድ ኦሪንቴሽኖችን ተሰጣለ ለትምህርት ቤት ምክንያቱም ከሙዚቃ ትምህርት ቤት በተለይ ውጭ አካባቢ ያሉት ከአፍሪካ የሚመጡ አሁን እየተቀየረ የመጣ አስተሳሰብ ነው እንጂ ብዙ መሳሪያ ኢቭን ደብል ቤዝ ያልኩን ኮንትሮባሱን ይባላል እሱ መሳሪያ ጭራሽ መታቀ አይመስላቸውም ፒያኖ መትጫውት አይመስላቸውም ስለዚህ በትራዲሽናል ካየሪድ ሙዚቃ ትምህርት ቤት እኔ መረጥኩኝ ሄድኩኝ ማለት ነው መጀመሪያው ሾ እና የሚገርም ሃኖቨር ኤክስፖ ነበር ከዛ በኋላ ሌላ አንድ ግሩፕ አቋቋመን ማለት ነው ሁለተኛ ሶስተኛ ዙር በቃ በሽ መጣ ማለት ነው እኛ የተለያዩ ዳንሶችን የተለያዩ ምስክርም ከኔ ጋር ሄዷል እንግሊዝ ላይ ሰርቷል ፈረንሳይ ውስጥ ሰርቷል በጣም ደስ ይላል እንደውም ሞርኛ ማሳደግ እንችል ነበር የኢትዮጵያን የባህል ፓርከሽኖችን ሌላ መሳሪያዎችን ቢልታዎችንና አሁን ላይ ሆኜ ሳስበው የልጅነት ነገሮችን ነበር ያው ስንሰራ የነበር ነው እንዳልከው ቀደም ኦፍ ኮርስ ይከፈላል ምናምን ውጭ ማየት በተለያየ ጊዜ ፈረንሳይ ወደ 12 13 ጊዜ በተደጋጋሚ ስትሄድ በቃ መመላለሱ ነው መታሰበውና ሌላ ነገሮች ላይ ሙዚካሊ እንትኖችን አታስባቸውምና በዚህ በጣም ትልቅ ሰፊ በባህል እንትን ላይ ፋይናሊ ፖለቲክ አዝማሪ የሚል እሱን መጀመራችን እናንተናችሁ እንዴ እኛ ነን የጀመረው በጣም ይገርም ሀው እና ፈረንሳይ አገር ውስጥ ከዛ ጀርመን ውስጥ ኢትዮጵያን በአንደኝነት ማለት በጣም ደስ ይላል በዛ ትልቅ ስራ ሰርተን ነው የመጣ ነው ከዛ በኋላ እንግዲህ የቀረም ሲል የነገርከኝ እና መስክረን አልበም ከሰራህ በኋላ ሙሉን ለሙሉ ወደ ስቱዲዮ ነው ትኩረትን ያረከውና አማኑኤል ይልማ ሲባል ከሙዚቃ ተጫዋችነቱ ከስቱዲዮ ሙዚቃ አቀናባሪነቱ ባለፈ በተለያዩ አሪፍ በሚባሉ ግጥምና ዜማ ድርሰቶች ላይም ስምህ መነሳት ጀመረና እስቲ ወደ ታዋቂዎቹ ደሞ እንዴት ገባ የለነማን ሰራ ግጥምና ዜማ ኦኬ ከዛ በቃ የመጀመሪያ ያመንሽን ፕሮዲውስ ካደረኩ በኋላ ለጎሳይ ሳተማኝ ብለን
ዜማ ገጠም ቀንብር የሆነት ነው መናገረ ከዛ እንደው ግን እዚህ ጋር ያዝህና ሳተማኝ ብላ በጣም የሚገርም ዘፈን ነው በጣም እስካሁንም ድረስ ሰማው ሁሉ አዲስም ይሆንብህ ከግል ህይወት ጋር የሚተያያዘ ነገር እንዳለው ነው የሰማውትና ሳተማኝ ብላ እንዴት ተጻፈ ለማን ነው የተጻፈ ኦኬ በዛ ወቅት የሚገርም ነገር የተጻፉት አንድ አካባቢ ስላለ ያው መገለጽ ስለማይቻለው ስለሚያስጠይቀን ነው ስለዚህ ግን እነተኛ ታሪኮች ናቸው በጣም ይገርመኛልና ስራዎቹም ለዛ ይወጡ ይመስለኛል ሳተማኝ ብላ ከዛ በኋላ እንዳይቆጭሽ የፍሬም ታምሩ ከዛ የጻህዬ ፍቅረሽ እንደጠላ እነሱ ታይዞ ከመሴ ነው ጻፈውሱን ከዛ በኋላ ደግሞ ለያገባኝ አሁን በቃ የነጻነት አንድ አካባቢ የተጻፈው ናቸው ጌዲዮን እንዳርገኝ ታርገኝ ምናምን ስሰራቸው በሆነ አካባቢ የነበረ አንድ ሰው የህይወት ታሪክ ነው እና ታሪኮቹንም ስትመለከታቸው ሰውን የሚነካ የሆነ ነገር ያለው ግን ደሞ እንትን አይደለም ሁሉም ሳታማኝ ብላ እንዳርከኝ አርገኝ አንተ ከዞራቸው መንፈሳቸውም እዛ አካባቢ ነው መንፈሳቸው ትንሽ ዲፕረስድ የሆነ ነገር ያለ ይመስላል ያለ ምንድነው አንተ ራስህ ነበርክበት ሲቹዌሽን የተወሰንኩበት እኔ አሁን ለምሳሌ እነዚህን እንትኖችን ለማለት ለምሳሌ አሁን ኋላ እንዳቆጭሽ እኔ ታሪክ ሊሆን ይችላል ሌሎቹ ግን እኔ አይደለም ግን ኋላ እንዳቆጭሽ አንተ ነው እኔ አው የኔ በቃ በህይወቴ ላይ የገጠመኝን ነገር ነው ጻፍኩትና እንደው ስሟንም አትንገረን ታሪኩንም እንትናት በለው ግን እንደው እንዴት ኋላ እንዳቆጭሽ ሰራው ኋላ እንዳቆጭሽ እኔ ሰራሁት እንዴት መሰለህ በጣም ይገርማል እሱ በጣም አዝኜ ነበር እንደውም ግጥሙ ተቀይሮብኝ ስለ ተጽፎ ነበር ስለ ሌላ በቃ ካራክተርና ኋላ እንዳይቆጭሽ በሰዓቱ እኔ ከልብ ማለት ነው እኔ የተሰማኝ ነገር ላይፍ ይሄ ነው ወይ ስክል ድረስ ከዛ ቀድም እንዳልኩ በብዙ ሳታማኝ ብላ ደግሞ የሌላ ሰው ታሪኮች ናቸው በያለው ዛጋ ያሉት በሌላ ሰው የማያቸው ብዙ የፍቅር ህይወት እኔ ደግሞ ያልበሰልኩበት ጊዜ ስለዚህ እነዚህ አይነት ነገሮች ናቸው ተጨምቀው በየዘፈኑ ላይ ሲቀርጽ ለምሳሌ ላያገባኝ አሁን የወንድ ታሪክ ሊሆን ይችላል እንዴት ይሄ ሁሉ ጊዜ አልፎ ዛሬ ከኛ አልፎ ለሰው ተርፎ ታዲያ ይሄን ሁሉ ጊዜ ያለፋኝ ነበር ለካው ላያገባኝ ነበር ላታገባኝ እኮ ነገር ሊሆን ይችላል ስለዚህ እሱም ያንተው ታሪክ ነው አይደል ፈጥነት እና ደስ የሚል ነገር ምንድነው እዚህ ሙያ ላይ በጣም መጻፍ ትችላለ የውስጥ መናገር ትችላለ ሁለተኛ የሌላ ሰውን ስሜት የሌላ ሰውን ላይፍን በጣም በቃ በሰው ውስጥና ከዛ ላይ ደግሞ በዜማ ስለሆነ በዘፈን ስለሆነ ትልቅ ትዝታን ጥሎ እንዲያልፍ ማድረግ ፓወር ይኖርሃል ማለት ነው። ክብራትና ክብራን ተመካቾቻችን በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በጄቲቪ ብቻ የዛሬው የክብር እንግዲህ አድርጌ እዚህ ስቱዲዮ የጋበዝኩት የግጥምና ዜማ ደራሲ እንዲሁም የሙዚቃ አቀናባሪና ተዋናይ የሆነውን አማኑኤል ይልማ ከኛ ጋር ደስ የሚል ጊዜ ሰጠን ይገኛል እጅግ አድርገን እናመሰግናለን። አሁንም ከቀሪ ጭውቶች ጋር አብራችሁ እንድትቆዩ ጋብዛለሁኝ። የዛሬውን ጥያቄ ላስታውሳችሁ። የጆሲ ኢን ዘ ሃውስ ሾው የሳምንቱ ጥያቄ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ዳዊት መለሰ 2 መስፍን አበበ 3 ሰለሞን ደነቀ መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀርም የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ድል። ጆሲ ኢን ዘ ሃውስ ሾው። መላሾቻችን በ8190 ላይ ወደኛ አድርሱን። ሳምንት ለተወሰናችሁ ተመልካቾቻችን እንግዲህ ስጦታና በረከታለን ማለት ነው። በፌስቡክ አድራሻችን ጆሲ ኢን ዘ ሃውስ ሾው በሚለው በትክክለኛው ገጻችን 334000 በላይ ያለው ትክክለኛኛ ገጽ
ከዛ ውጪ ያለው በጄቲቪ ኢትዮጵያ ስምም ይሁን በጆሲ እንዳው ሾው ስም የተከፈቱት የፌስቡክ ገጾቻችን ሐሰተኛና ትክክል አይደሉም። ስለዚህ የኛ ትክክለኛው ገጻችን 334000 በላይ ያለው ነው። በዛ እየገባችሁ በጄቲቪ ኢትዮጵያ ላይ የምታያቸውን ፕሮግራሞች አስተያየት ለመስጠት እንዲሁም በጆሲ እንዳው ሾው ላይ የሚቀርቡትን ሐሳቦችም ይሁን እንግዶችን ጥቆማ ለመስጠት ከፈለጋችሁ መልእክቶቻችሁን በዛ ልታደርሱን ይችላላችሁ። ረፍት አድርገን ተመልሰን እንገናኛለን። ረፍተር ገን ተመልሰን ተግራንትናል። ክብራትና ክብራን ተመካቾቻችን በመካተል ላይ የምትገኙት ጆሲ እንደ ሃውስ ሾው በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት የግጥምና ዜማ ደራሲ ሙዚቀኛና ተዋናይ አማኑኤል ይልማ ከኛ ጋር ጥሩ ጊዜ ሰጠን ይገኛል። አሁንም ከቀሪ ጨዋታዎቻችን ጋር አብራችሁን ቆዩ። ሚሊኒየም ላይ ያንተ ስራዎች የሆኑት የጊዜ ለኩሉ የቴዲ አፍሮ አበባዮሽ የሙዚቃ ቀንብሩን አንተ ነው የሰራኸው። እንግዲህ እሱ ዜማ እስካሁንም ድረስ ለአዲስ አመት ማብሰሪያ ዜማ ነውና በጣም ሙዚቃው ሁሉ ጊዜ ማያረጅ አይነት ሙዚቃ ነው፣ ደስ የሚል ነው። በአንድ ቀን የተሰራው የሚባልም ነገር አለ። እኔ አሁን እኔ በአንድ ቀን እንዴት አሁን እንዴት ይሰራል ብዬ ልል እችላለሁ፣ ሌላም ሰው ልል ይችላል። ስለሱ ነገርኝ እስቲ። ኦኬ፣ የተሰራው በአንድ ቀን ብቻ ሳይሆን እንደውም ከግማሽ ማታ በኋላ በቃ ያመሸን ምን እያልን ስንሄድ ሰው ይጠይቀው ነበር ቴዲን እና ነገረኝ ማለት ነው። ይህ ነገር እንዴት ነው? ኦኬ መስራቱ ሙድ ካለ እንግባ አልኩት ማለት ነው። በቃ እንደዚህ ብለው ወደ ስቱዲዮ ሄድን። በጣም የሚገርም ነገር፣ በጣም አሪፍ ሙድ ላይ በቃ ምን አይነት ሙዚቃ እንስራ የሚለው ሀሳብ ስናንሸራሽር ነበረ። ከዛ እሱ ሌላ ዜማ አመጣ፣ ሌላ ነገር ሞከርን። ከዛ ወዲያው እንደገና ደግሞ ሀሳቡን ስታስበው ምናምን ገባ የነበረበት ምን አይነት ነገር ነው። 2000 በቃ የማን ባህል ነው? የኢትዮጵያ ህዝብ ምናምን እያልክ ነው ያወራ። ይሄ ሀሳብ አመጣ ቴዲ፣ ጀመረ ዘፈነ ማለት ነው። በቃ አባባዬ ግን ዜማው ሌላ ዜማ የተሰራ ነበር መጀመሪያ ወይስ ኖ? ራሱ እዛው ስቱዲዮ ነው የተፈጠረው። ሁሉም ነገር ስቱዲዮ ነው። በጣም አሪፍ ሆነ ማለት ነው። የሚገርም ነገር ማታ ሰርተን ነው ሰጠሁት። ከዛ በስንተኛው ቀን ለቆት ህዝቡ ሁሉ እንደዛ ሲዘፍን በተለይ በቃ ወደ ቦሌ ምናምን መጥቼ ከዛ ከስታዲየም ምናምን ህዝቡ ትዝ ይላል ለእንትን ጊዜ ሲዘፍን ሳይ ሚሊኒየም ላይ ነበር ደነገጥኩ። በቃ ታውቃለህ፣ በቃ ትልቁ ነገር ምንድነው ስራህን ሰርተ ቅድም እንዳልኩ በጣም ሂት ሲሆንልኝ በቃ ከዚህ በላይ ምንም ደስታ የለም። እና በዛውን ጊዜ ደግሞ አንበሳው አገሳ አብሮ የመጣ ስራ ነበረ። ለሚሊኒየም ጊዜ ከጊዜ ለኩሉ ጋር የሰራው ስራ ነው፣ በማዲንጎና በብሬ የተሰራው። ስለዚህ እሱም ዘፈን ደግሞ በጣም ሂት ሆኖልኝ በ2000 ላይ በጣም አሪፍ ነበር ለእኔ። በጣም አሪፍ ጊዜ፣ በጣም የሚገርም ጊዜ ነበረ። እና አበባዮሽ ራሱ ወይም ጊዜ ለኩሉ ከዛ ደግሞ የነ ብሬም ደግሞ ከማዲንጎ ጋር አንበሳው አገሳ በጣም የሚገርም ሂት ነበረ እና በዓሉን በዓል በዓል እንዲሸት ያደረጉ ዜማዎች ነበሩ። ከዛ ጋም አልፎ ደግሞ አለማየሁ ይርቆ አሁን ከሙዚቃው ዓለም ርቋል፣ ከሀገርም ርቋል። ሌላ ቦታ ነው ያለው አሁን ኖርዌይ መሰለኝ የሚኖረው እና ከመሄዱ አንድ ቀን በፊት የተሰራችም ዜማ አለች። ስለሷ ንገረኝ እስቲ፣ እንዴት ተሰራችኋት? በጣም ደስ ይለኛል። አንተ ሚዲያ ላይም ለመጀመሪያ እኔ እንደሰራሁትም ብዙ ሙዚቀኛ የሚያውቅ አይመስለኝም እና አንድ ታሪክ ነገሩኝና ሀይልዬ መሰለኝ ከዛ የሆነ ቦታ ሄድኩኝ። የት ነው ያለው ስል ፍጹም ጋር ምናምን ነው ሄድኩኝ እሱ ጋር ከዛ ወራን ምናምንና እሱም በሙር ነው ገባ። አማን አንድ ሙዚቃ አንድ ሰዓት ሞክሬልኝ ምናምን ሲል እኔ እንደምሰራለ ታውቃለሁ ና እንሂድ ይሻልኩት። ከዛ ሄድን እንደ ሳምፕል በቃ እኔ ቀዳሁት። ብዙ ስራዎችም ግን የሚገርም አሁን እንደው ተመልሼ በኋላ አወራቸዋለሁ። ብዙዎቹ ስራዎቼ በዚህ አይነት መንገድ ነው የወጡት እና ግዴለም እንደ ሳምፕል ውሰድ አልኩት። ግን በቃ ውስጤ ነበር ማስበው ከእሱ ጋር ብገናኝ ብዬ 2 ሰዓት ውስጥም አልፈጀ። ከዛ ሙዚቃውን ሰራሁትና ሰጠሁት። ከዛ ይሄ ሙዚቃ ለቀቀ። ከዛ በኋላ አልዘፈነም። ያው እሱም ያው ሙዚቃውን ማቋረጥ የመጨረሻ መሰናበቻው ሆነ ማለት ነው። አማን ትምህርት ቤትም እየተማርክ አዳዲስ ነገሮችን የመፍጠር ነገሮች ነበሩ። ያው ሰርግም የመስራት ነገሮችን ወደ ይሄ ወደ ስራ ፈጠራ የምትወስዳቸው ነገሮች ነበሩና ቀደም ሲል የነገርከን ፕሮዲውስ ያረከው የነ ጥሩ ድል የተጫወቱበት አንድ አልበም አለ። ከዛ በኋላ ግን ላንተም ወደ አንድ ሌላ ምዕራፍ ያሻገረ ዜማ አማን የተሰኘው የመጀመሪያው አልበም ነው። እንግዲህ እሱን እንዴት ልትሰራው አሰብክ? ምክንያቱም
ግጥም ጽፈ ዜማ ጽፈ ሙዚቃ ቀናብረህ እንደገና ፕሮዲውስ አድርገህ መምጣቱ ራሱ በጣም ከባድ ይመስለኛልና እንዴት አሰብከው እነማንን አሳተፍክ ዜማ ዜማ አማን አንድ ላይ የህዝቡስ አቀባበል ምን ይመስል ነበር እሺ ቀደም ሳልመለስልህ ያለፍኩት የሰራዋቸውን ትንሽ መለስልበልልህና ከዛ በፊት እነቡዛየውን የሙሉ ቀነን አልበመን ሙባዘቢደር የሚለውን ነበር መጀመሪያ ጊዜ ያቀናበርኩት ለሱ ከዛ በሙሉ ቀን እንዲመጣ ያረኩት በኋላ መለስልሃለሁ ማለት ነው የራሱን ዘፈን እንዴት እንደሰራሁት ማለት ነው ከዛ በኋላ እንግዲህ ለነጻህዬ ለነህልዬ ለነሻንዳይ እንግዲህ ለሁሉም ሰርቻለሁ ዜማ ግጥም ቅንብር ነው ብዙ ጊዜ ስሰራ ከዛ በኋላ ግን የራሴን ስራ ፕሮዲውስ ማድረግ ልክ እንደ ቀድም እንዳልከው አንተ ያመነሽን አልበም ወደዚህ የማምጣት ነገር ግን አሁን አድገናል በስለናል ስለዚህ አሪፍ አሪፍ ዘፋኞችን ማምጣት አለብኝ የመጀመሪያ ታርጌት ያረኩት ቡዛየው ነው ቡዛየው እንደውም አንድ ዘፈን ዘፍናችኋል አንተና አዎ ከነጋው አዎ ተናድጄ ነበር የሚገርም ምክንያቱም እኔ ፕሮዲውስ ያረኩት ነበር አጣቀም አንተ እና ከሙሉቀን ዘፋኝ ነው በቃ ድምጹ እሱ ነው ቡዛየው ይሉታል ማለት ነው ኖ ቡዛየው ራሱ ነው የቻለ ነው በቃ ብዙ ጊዜ አይታል የሆነ ድምጽ አይስወጣ እንተናን ይመስላል የሚባል ነገር አለ ትንሽ ስትቆያቸው ምን ጭራሽ አይገናኙም ቡዛየው ቃናው ልክ ነው እሱ ብቻ አይደለም የሚመጣው ቡዛየው በቃ በአዲስ ነገር ሲመጣ አደጋለውም የሚሉ ነበር እኛም አካባቢ ስለዚህ እንዶፍ የሚለውን ዘፈን ሰራው ማለት ነው ዜማ ማንቁጥር አንድ ላይ እሱ ሙሉ ዜማ ግጥም ቅንብር ሁለት እንት ላይ ይልምሽና መስይ ተሳትፈዋል ዜማዎቹ ግን አስሩም ቅንብሩም የራሴ ናቸው ህብስታለች ኃይለ ኢየሱስ ግርማ ጋር ያለ ገረማ ሰፋ አለ ግርማ ተፈራለ ጸጋዛ አባሉ ያልበም በጣም ይገርማል ተወደደ በተለይ እንደውም የቡዛየው ዘፈን በቃ ሂት ነበረች እና ዜማማን ለኔ በጣም ትልቅ በየጊዜው በቃ ለኢትዮጵያ ህዝብ መስጠት ያለብኝ ታዋቂዎቹንም አዳዲሶቹንም በቃ እየሰራው በሆነ ጊዜ የኔ ዜማዎችን በአራት በአምስት አመት ሌላ አልበም ላይ ምን አልባ ካየኝ እንደ ፍሬም አልበም ላይ ከሶስት ሶስት ሌሎቹ ጋርም ሁለት ሶስት ምናምን ነው መሰጠው ይሄኛው አልበም ግን የኔን በአራት በአምስት አመትም የኔን ሙሉ ዜማን ግጥም ቅንብሮችን በቃ ሰጣለሁ ያልኩኝ በዚህ አይነት መንገድ ቀጥያለሁ ማለት ነው እንደው ዜማ አማን ቁጥር 1 አለ አሁን እንደውም ስንገናኝም አንድም የተገናኘንበት ምክንያት ቁጥር 2 በቅርቡ ለገና በአል አካባቢ ለአድማጮች ይደርሳል ያንንም በማስመልከት ነው አንድም የተገናኘነው አልበሙ ሲወጣ በምን አዲስ ፕሮግራማችን በቀኑ ፕሮግራማችን ላይ ተገናኝተን አልበሙን እናበስራለን ወቅቱ ሲደርስ እንደው ስለ ቁጥር 2 ዜማማን እነማንን አሳተፈ መቼ ይወጣል ተብሎ ይተበቃል እንደው ኤግዛክት ቀኑ ከተና ስለ ዜማ አማኑለት ነገር እንስቲ ብዙ ሙዚቀኞች ተሳትፈውበታል ከዛው እጭ ደሞ ያቀናበርነው ሁለታችንን እኔና ማሩናን ማርቭን አዎ ያንተ ማርቭን ለኔ የሙዚቃ መነሻዬ በጣም የምወደው ማከብረው እንደምን ድምጻዊ ነው እሺ አቀናባሪ የምወደው የማከብረው አቀናባሪ ነው አዎ እና ከሱ ጋር ነው ዘንድሮ የሰራው ነው ይሄን አልበም ማሩጎ ብዙ ሙዚቀኛ ነው አዎ እንግዲህ ትንሽ ከጠር ላይ አስቸግራል እንጂ አይ ጥሩ ለኔ በጣም ጥሩ ጊዜ ነው በቃ ይሄ የነበረውና እንግዲህ እግዚአብሔር ይርዳን የቻለው ሞክረናል ከዛው ውጭ እነዚህን አዳዲስ ሰዎችን እንግዲህ የሚያበረታቱ አንደኛው አንተነ በጣም እዚህ ጋር ማመስገን ፈልጋለሁ በአጠቃላይ ጆሲ ስለቀንነት ሁነቴ ነው መናገረው ከዛ ደግሞ ኤኒ ነገር ሰው ሳይማክር በጣም ፖዚቲቭ መልሰን ወጥመለሰው ስለዚህ አዳዲሶችንም ልጆች አንደኛው ከሚያግዙት አንተነ በጣም እጅግ አርግ ያመሰግናለሁ ስለዚህ እንግዲህ ቁጥር 2 ቀደም ብለን ከ ገና በአል አንድ አንድ ሳምንት አዎ 29 ነው የሚሆነው ማክሰኞ ወደ 23 ቢወጣ ደስ ይለኛል እንግዲህ በዚህ አይነት መንገድ ነው እኛም እንግዲህ ዜማ አማን 2 ሲወጣ ለእናንተ መረጃውን እናደርሳለን በምን አዲስ ፕሮግራማችን ላይ እንዲሁም በማስተዋቂያም ታዩታላችሁ በጣም ጥሩ አልበም ሆኖ እንግዲህ የሙዚቃ ኢንዱስትሪ ላይ የራሱን ልክ መጀመሪያ ላይ እንደነበረው ሁለተኛውም ራሱን ችሎ ጥሩ ነገር ይዞ ይመጣል ብለን ተስፋ እናደርጋለን አመሰግናለሁ እንደው ስለ ቡዛየው ቀደም ስታወራ ነበር ቡዜ ወደ ሙሉቀን ስራዎች እንዲመጣ መጀመሪያ መነሻው ላይ
አንተ የራስ አስተዋጽኦ እንዳደረከ ነው ቀለም ሲል ይነገርከኝና እንዴት ነበር ወደዚህ ሐሳብ ያመጣኸው? አሁን በጣም የሚገርመው በቃ እኔ ቡዛዮን በፊት በጣም ነው ደስ የሚለኝ በአዘፋፈኑ። ሁለተኛ እኔ ትንሽ መለስ ብዬ የናቤን ስታይል ነው የምወደው እና በመለሰን የሰባዎቹን የሙዚቃ አካሄድ ነው የምወደው። ብዙም አልበሜንም ዜማ ማነንም ካየኸው ብዙም ሰራቸው ዘፈን ያሁኑም ልክ እንደዚህ አይነት ፎርም ነው ያለው እና ልክ ፖለቲካው ላይ የድሮ ስራት ናፋቂ እንደሚባለው የድሮ ሙዚቃ ናፋቂ ነው ምንለ ማለት ነው አንተ? አዎ በለኝ እንግዲህ። አዎ በጣም ነው የሚገርም ነገር በቃ የድሮ ዘፈኖች ላይ በጣም ክሬዚ ነኝ። አዲስ ዘፈኖችንም ደግሞ አልሰራም እያልኩ አይደለም። በጣም አሪፍ አሪፍ ዘፈኖች አሉኝ። ነገር ግን በጣም ሜሎዲ ወዳለሁኝ። ሁለተኛ ግጥሞቹ ደግሞ ትንሽ በሰል ቢሉ ሁለተኛ ደግሞ ምክንያት ትዝታ ቢኖራቸው ያው ዞሮ ዞሮ ዘፈን ለኔ ትዝታ ነው ወይም አንድ ሰው የሆነ ውስጡን የሚሰማበት በተለያየ መንገድ ብዬ ስለማስብ ነው። ስለዚህ ቡዛየው አንደኛው። አሁን ደግሞ ማዲንጎ በጣም በዚያ ከሄድ በቃ እያገኘሁት ያለው ድምጻዊ እና የሚገርም ነገር የሙሉ ቀን ዘፈን ሲጫወት ደስ እንባ ዘቢደር ነው የቀረጻት መጀመሪያ። ከዛ በኋላ ናውን ፕሮዲውሰር አደረገው ኤክስፕረስ ሰራው ማለት ያቺ ሙዚቃ ብቻ የኔት ሁኔ ሁለት አለው መሰለኝ እዛ ላይ። ከዛ በኋላ ደራሲ ማለት በቃ የሚገባኝ ነገር አንድን ሰው መስመር አቅጣጫ ማሳያስ ነው። በቃ ጆሲን እኔ ቆንጆ የሬጌ ዘፋኝ ያደርገዋለሁ ወይም ደግሞ በጣም አሪፍ የሂፕሆፕ ዘፋኝ ያደርገዋለሁ ወይም ደግሞ ቆንጆ የባህል ዘፋኝ አደርገዋለሁ ብሎ የሚቀርጽ ነው። ስለዚህ እኔ ውስጤ ይሰማኝ ነበር ቡዛዮ አሪፍ ዘፈን እንደሚዘፍን። ስለዚህ ያቺ ዘፈን እንደውፍ ስትመጣ ሁሉም ሰው ወደደው። በቃ ብዙ ማይስማሙበት አለ። ሌላ ጊዜ ደግሞ አንተ ፕሮግራም ላይ ጃኪ ጎሴም የተናገረው ነገር አለ። አዎ ለጃኪ ጎሴም የሰራው ዘፈን አዎ በጣም ያው ለሱም ውቀና ትልቅ አስተዋጽኦ ያደረገው እሱ ነው። ምክንያቱም ከኔ ጋርም ቁጭ ብለን የጆሲ እንደ ሃውስ ሾው ሲጀመር ከአራት አመት ወይም አምስት አመት አካባቢ ሆኖ መሰለኛ ሆነና ያው ሪሚዮም እየደስ ሆነ እየረሳን መጣ መሰለኝና መጀመሪያ የጆሲ እንደ ሃውስ ሾው ሲጀመር አካባቢ አይ ቲንክ ሁለተኛ እንግዳ የነበር መሰለኝና በወቅቱ ስላንተም ሲያወራ ነበር። በቃ ከእግዚአብሔር ቀጥሎ በዚህ ሙዚቃ ስታይል እንደሄድ ያደረገኝ አማኔል ይልማ ነው የሚል ሐሳብ ነበርውና ስለሱ አውራኝ እስቲ። ኦኬ እንግዲህ ጃኪ ሲመጣ እንዳልከው ትልቅም ክሬዲት ነው የሰጠኝ። ነገር ግን የጃኪ ስታይል ሂፕሆፕ ቢሆን ወይም ሌላ ሙድ ውስጥ ቢሆን የሌላ የዘፈን ካራክተር ውስጥ ቢሆን እንደማይሆን ሪስኩን መውሰድ አለብኝ። ምክንያቱም መጀመሪያ ኔጋ ሲመጣ እሱ ግን ዘመናዊ ሙዚቃ መስፈን ነበር የሚወደው ነበር ኢንተረስቱ። አዎ በቃ ስታይሉም እናም እንደሳ ነው። ስለዚህ ድምጹንም ስሰማው አሪፍ ድምጽ አይነው መስራት ይቻላል በጣም ሲምፕል ነው። ግን ይሄ ድምጽ መባከር የለበትም አካባቢው ማግኔት አለበት። ስለዚህ ጭራሽ የሚለው ሙዚቃ ሰራውለት። እሱም የሚገርም መቼም አንድ ቀን ነው ብል አንድ ቀን ነው ሰርቼ ሰጠውትና ዜማና ግጥሙ ዜማም ግጥሙም ቀነበሩ የሚያደርገው። አዎ እና እየሰማሁት እስቲ በልልኝ እያልኩ ነው ድንገት ሞባይሉ ላይ የሆነ ቀረርቶ ነገር ሲል ይሄ ማን ነው አልኩት። አይ እኔ ነኝ አለ። ከዛ ገባን በምን አይነት መንገድ ውስጥ መቀመጥ እንዳለበት ያን ዘፈን ሰራሁለት። ከዛ ደውሎ ነገረኝ አማን በጣም እኮ ዘፈኑ ሂት ሆኗል። አው ደሞ እዚህ ከመሰማቱ በፊት ጉጭ ነው የተሰማው። እዛ ዩቲዩብ ላይ ነው በደንብ የተሰማው። እኛ እዚህ ጃኪ ጎሲ ማን ነው አናውቀውም ይታወቀው ነበር። እኔ ለኮንሰርት ሄጄ ነው ጃኪ የሚባል ልጅ መጥቷል ምናምን ሲሉኝ ሆላንድ ዘፈኑን ሰማው። ከዛ ዩቲዩብ ላይ ሳየው በጣም ብዙ ተመልካች አለው በጣም ተወዳጅ እንደሆነ እዛ ከሄድኩ ነው ያወቅኩት። አውና በዛ መንገድ ከዛ በኋላ ሄኖጋ ሰላብ የተሰራ ከዛ ደሞ አፌ ሚል ዘፈን ሰጠውት ማለት ነው። እሱ ትንሽ ሞደርን ነገር ነው። ከዛ አየነዚህ ነገር ባል ዘመናዊ የምትሉት ባል ዘመናዊ የሚባለው አዎ ይሄ እንኳን አትሊስት ኦልሞስት 6 ሴት ነው ችክችካ ነው። ስለዚህ ኖርማል ችክችካ ነው አሪፍ ሆነ እና ሾው ላይ ሳየው ከዛ በኋላ የጃኪ ባጭር ጊዜ ውስጥ በቃ 15 ኮንሰርቶችን ተፈራርሞ ሲሰራ ሳየው ደስ ይልሃል። በቃ አንድ ዘፈን ብዙ ላይፍ ይቀይራል በጣም ቀላል አይደለም። የተከበራችሁ ተመልካቾቻችን በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ ጋበዝኩት አማኑኤል ይልማ የግጥምና ዜማ ደራሲ ሙዚቃ አቀናባሪና ተዋናይ ነው። ከኛ ጋር ጥሩ ጊዜ ሰጠን ይገኛል እጅግ አድርገን እናመሰግናለን። የዛሬውን ጥያቄ ላስታውሳችሁ
የጆሲ ኢን ዘ ሃውስ ሾው የሳምንቱ ጥያቄ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? አንድ ዳዊት መለሰ ሁለት መስፍን አበበ ሶስት ሰለሞን ደነቀ መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖርበትን ከተማ ይጻፉልን። ይህንን ጥያቄ ቀርም የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ድል። ጆሲ ኢን ዘ ሃውስ ሾው የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከመላሾች ማከለ ለተወሰናችሁ ተመልካቾች ጾታና በረከታለን። አሁንም ረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ የተመለከታችሁ ያላችሁት JTV ኢትዮጵያን ብቻ ስለሆነ ጅጋርከና መሰከናለን። አብራችሁኑ ረፍት አድርገን ተመልሰን ተገናንተናል። ክብራትና ክብራን ተመልካቾቻችን ጆሲ ኢን ዘ ሃውስ ሾው በJTV ብቻ የተከታተላችሁ ያላችሁት ፕሮግራም ነው። የቻናል መስመራችሁን ሳትቀይሩ ሪሞታችሁን ሳታነሱ JTV ኢትዮጵያን ብቻ የተመለከታችሁ ስለሆነ እጅግ አርገንና ከብራችኋልና መሰግናለን። አሁንም ከቀሪ ጭውውቶች ጋር አብራችሁን ቆዩ። ከዛ ጋርም ተያይዞ እንግዲህ ከቴዲ አፍሮ እንግዲህ የመጀመሪያው ቀደም ሲል ያወራነው በሚሊኒየም የሰራው ዜማ ቀጥሎ አሁን በአሁኑ አልበሙ ላይ ደግሞ ጎንደር ጎንደር የሚለው ወይም ካሳ ካሳ ነው ካሳ ወይም ጎንደር ካሳ ወይም ካሳ ካሳ አረኩት እንዴ ጋይ ካሳ ነው ይለው አዎ እሺ ካሳ ጎንደር ጎንደር የሚለው ዜማ አንተ ነህ የሰራኸው አይደል ሙዚቃ ቀንብሮ ነው የሰራኸው እስቲ ስለሱ አውራኛ እንግዲህ ይሄ ተሰራው በ2004 አካባቢ በጣም ቆይቷል ዘፈኑን ከሰራሁት እንዳጋጣሚ የሚገርም ነገር ዳታ ሁሉ ጠፍቶብኝ ነበር አሁን ቅርብ ጊዜ ቴዲ በዛ ሰዓት ላይ ጥቁር ሰውን ስለሰራ ከሚኒሊካ ሁለቱም ሊወጣ ስለማይችል ያኛው ቀደመ ይሄ ዘፈን ቁጭ ብሏል ከዛ በኋላ ያው አልበሙን እየጨረሰ አከባቢ ነው ይሄን ዘፈን ፈለኩት አገኘሁት አንድ ሃርድ ዲስክ ላይ ከዛ ካሳ በላክሳ እንዳን በሰያለ ነው የሚያልቀው ዘፈኑ ግን በቃ እኔ ቢቀጥል ደስ ይለኛል ገባ ገና ነኝ ውስጤና ማታ ነው አንድ ቀን ማታ የሰራን እንዳጋጣሚ ቪዲዮሽ ሁሉ ነበር ከዛ ፓምፓም ይያልኩኝ መቀሙድ ይመጣ ፓምፓም አረጋዋለሁ ማለት ነው ያቺ አረራራ ማለት ምትራቦታ ላይ ማለት ነው ከዛ ጎንደር ጎንደር የሚለው መጣ ማለት ነው እሱ ለክሱ ዜማ ሲመጣ በጣም በቃ ውስጣችን እኔ በጣም ደስተኛ ነበርኩና እንዴት ነው ምናምን ውሽ ምናን አልኩት ምክንያቱም እየሰራው ዘፈንና አንዳንድ ደስ ይላል ታቀዋለ ግን በጣም ሂት ይሆናል ይሁን ደም በኋላ ነው ሲወጣ መጣቀው ውሽ እንዴት ነው ስለው አቴዲ በጣም በቃ ክሬዚ ይሆናል ይያለቀሰ ነው ሁሉ አለኝ በቃ ቴዲ ተደስተዋል ማለት ነው ዘፈኑም ቀላል ዘፈን አይደለም ወጥቶ በጣም ብዙ ሰው ነው የወደደው እና ጥሩ ዘፈን ነው ግን በሙዚቃም ከግጥም ማንጻር ግን በ2004 ከተሰራው የተለየ ነገሮች አዳዲስ ነገሮች ጨምራችሁበታል ያው በኋላ የመጣው ኦፍ ኮርስ በኋላ የመጣ ዜማ ላይ አዲስ ግጥሞች ይኖሩታል አዎ አማኑኤል በቀለ የሚባል ሙዚቀኛ አለና ቡሶች አንተና እሱን አንድ ነው የሚያረጋቸው አማኑኤል በቀለ ሲባል አማኑኤል ይልማ አንድ ሰው ነው የሚመስላቸው እና እንደው ከዚህ ጋርም ተያይዞ የገጠመ ነገር ይኖራል ተተዋወቃላችሁ አዎ በጣም አቀዋለሁ በጣም ጥሩ ልጅ ነው እንደውም እንዳጋጣሚ ነው ስቱዲዮ ጅክሳ ጋር ሲሄድ እሱ ቀድሞ ይሰራ ነበርና አያቸው ነበር ቀድሞአል እንደውም እሱ ለስቱዲዮ ቀርብ ነበር ከዛ ውጪ ግን በፊት እሱም የሚሰራው እና የሚመሰራው ስራ አማኑኤል ተብሎ ስለሚባል መጥፎ ነበር ምክንያቱም ያው አሁን እኮ ጥሩ እኮ ነው እንደውም ጭራሹን ማን እንደሰራው ሁሉ አቀናባሪም ይሁን ገጣሚ የማይታወቀበት ጊዜ ነበር ከዛ በኋላ ግን በቃ አንድ ጊዜ ተገናኝተን ሁሉ አወራንና ያው በቃ እሱም ራሱን ፕሮሞት በዚህ ጋር ያደርጋል አሁን ብዙ ሰው ያቃል የሰራናቸው ስራዎች በአማኑኤል እንግዲህ የተለያዩ ስራዎችን ሰርታል ቀደም ሲል ያልከን እንደው ያላነሳናቸው ደግሞ በተለይ ለታናሽዋልስ ጋር ከጎሳይ ተስፋዬ ጋር እንዲሁም ሌሎችን በማህበራዊ ጉዳዮች ላይ የሚያተኩሩ የሚያጠነጥኑ ዜማዎችን ግጥም ዜማ ሰርቶ ፕሮዲዩስ የማድረግ ነገርም አለና የትኞቹን ስራዎች ነው የሰራው ከዚህ ከማህበራዊ ጉዳዮች አንፃር እሺ በማህበረሰቡ ላይ እንግዲህ አንደኛው
ይሄ አርሊ ጋብቻ ምን እንላቸው አርሊ ማሬጅ ምን እንላቸው በህፃንነታቸው በልጅነታቸው የሚዳሩትን እንዳጋጣሚ ይሄም የሆነ ተኛ ታሪክ ነው አንድ ቦታ ሄጅ ያየሁት ነው ህፃኗ ልጅ ከካዘኖቼ ጋር ነበርኩ ምንድነው ስል በቃ ልትዳር አሉኝ ያቺ ህፃን ልጅ እንግዲህ ጥጃካ ነበረችና ስለዚህ ዝም ብዬ በራሴ መናብ ነውና ይሄ ሰውዬችን ከዳራት ጥጃውን ማረዶ አይቀርም የሚል ሐሳብ ቡሬ ቡሬ ቀናችን አይደለም እኔና አንቺ ዛሬ አለ ግዜ ታርደሽ አለድም የተድሬ ቡሬ ስትል ማን ነበር እንትረካ የሚሰራ መስታወት አራጋውላት እና በጣም ደስ የሚል ነው ከዛ ይሄንን አርጌ አሰብኩኝ የሚገርም ነገር በቃ ቦታው ላይ ማንን ላድርክ በጣም ብዙ ወጪ ነው ያወጣሁበት ስለዚህ ጎሳይን አደረ አሰብኩት ማለት ነው በቃ ጎሳይን ማረ ቡዛዮንም አስቤው ነበር ከዛ በኋላ ቡዛዮ ሌላ አንድ ክሊፕ አለ አዲስ እንግዲህ አንድ ቀን አሰማ ሊያልወጣ ስራ አለ ቁነት ወስጆ በጣም እንትን ውስጥ የሰራ ገዳም ውስጥ የሰራ ነው ነገር አለና ከዛ በኋላ ጎሳይን አደረኩት ማለት ነው ጎሳይም ጥሩ ነው የተጫወተልኝ በጣም ብዙ ነገር ታክለናል የሙሱ ሙዚቃ ለማስተካከል ከዛ በኋላ ውጤታማ ሆኗል በጣም ክሊፑም ሲሰራ ዳይሬክት ምታረጋው አንተ ነህ ዳይሬክት ያረኩት እኔ በጣም እንደው ከዚህ ጋር አያይዘ ግን ስለ ዳይሬክቲንግም አያይዘህም ደግሞ እንዴ አይነት ማህበራዊ ጉዳዮችን ያነሱ ማዘፈን ወይ መስራት ምን አይነት ስሜት ይፈጥርብሃል ከዛ በፊት ቤስት ቤስት የሚባል ኢትዮጵያ ውስጥ በቃ እንደ ትልቅ ፕሮጀክት ነው መጀመሪያ ቃገዛው ማለት ነው እኔ በዚህ አጋጣሚ ፖልን ያንተ ጓደኛ ነው በጣም ነው ወደው አሁንና እሱ ነው ፒሲ ገዛልኝ ምናምን ቪዲዮ በቃ አንድ ክፍል አረጋለሁ ብዬ ኦዲዮ አለ ኦዲዮ ቪዥዋል ከዛ ስማ ምን ላደርግ እንደሆነ ልገር በጣም የሚያስቀው ነገር የካሜራ አንትሮቹን ሳላቃቸው የሚገርም ነገር ያው ሁሉም ነገር ወቀት ይፈልጋል ሰባት ኤዲተር ነው የቀየርኩት ምክንያቱም እንደዚህ ካላረጋችሁልኝ አሁን ሸጌ ለምሳሌ ሰውየው ሲድራት እናትየው ሲጨፍራለ የዘጠኝ ወር ቤት ግርግዳው አስቻለ ወይ ሲሰጥ ለባዳው ስል እንድትጨፍር ፈልጋለሁ በኋላ ስለማስለቀሳት እና ወይ በክሬን ይሉኛል ማለት ነው ገባ ወይ ካሜራውን ሲቀረጽ ኢቭን ከዛ ጀምሮ ነውና ፋይናሊ ከሳምራች ጋር ነው የሰራሁት እና ፖሊም ስነግረው በቃ የኔ ብዙ ነገርውን ካሜራ አካባቢም ስለሌለው አንዳንድ ነገር ይለኛልና የሚገርምህ አው ፊልተር ነው የሚባለው ያው እንግዲህ አንዳንድ ነገሮች ካሜራ ላይ ልክ ፊልሙ ሲመጣን የሚታይ ደም ያው መሰለ ሰማይ ነው እና ካሜራውን ጠጋብዬ ሲያው አረንጓዴ ነገር ነው ክረቱ ሰር ላይ ነው ያለችው ለነገሩ ልክ ናቸው ነው እና የራጂጂ የመጣው የራጂጂ ተቀበል ጨለም እንደያለ ቆይ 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 እዚህ ጋር የሆነ ቆይ በፊልተርን ሰራው አለ አማን ምንድነው የምትፈልገው እንደዚህ እንደዚህ ነው እኔ በቃ ዋጋ ማስከፍሎኛል የሚገርም ከባድ ነው እኛ ምንም እንዴት አንዳንድ ተውና እናንተ ታዝዙናላችሁ እዚህ ጋር እንደዚህ አድርገው እዚህ ጋር በቃ ትናደዳላችሁ ስለዚህ በዛ አይነት መንገድ ነው ለታናሽዋለስ ጋር ሙሉ ለሙሉ ዳይሬክት አረኩት አሁን ቢሆን ግን የበለጠ ሰራ ነበር ያው እኔም ተጭኛቸው ሳምራች ፋይናሊ ደሞሱ በደንብ ፕሮሞት አርጎት እሱ ፕሮጀክቱንም ወሰደ ማለት ነው ከዛም በመቀጠል ያበጋዛን ፕሮጀክት አለ ፍጥረትን እንደቀላል የሚል ከገጠር ውስጥ አምጥተው ስራ የሚያሰሯቸው ከገጠር ውስጥ ጻናትን አምጥተው በጣም ይጉልበት ስራ የሚያሰሯቸው እሱ ላይ opinion ባል people in this ከሚባል ካምፓኒ ጋር ነው እሱንም ካበጋዝ ጋር ነው አሁን አመሁንም ጎሳይን ይዘፈናል እንግዲህ እንደዚህ ያለ ከዛ መቀጠል የትራፊክ ስራ ቅርብ ጊዜ ሰከን ሰከን የሚለው እነ ታምራት እነ ጌትሽ ማሞ ዳናድ ማሱ እንደገና ደግሞ ሶስት ሴቶች ልጆች እንግዲህ ያው ጊዜ ስላልበቃ ነው እነዚህን ከታዋቂ እንትኖች ጋር በማረግ የትራፊክ ስራም ላይ እንደዚህ ተሳትፌያለሁ እንግዲህ ያው ማህበራዊ ጉዳዮችን ያነሳ አንተ ማላፊነትን በሙያ ተወጣህል ማለት ነው ከዚህ ረገድ አንጻር እንግዲህ አማኑኤል ይልማ ከሙዚቃ ተጫዋችነቱ ሙዚቃ አቀናባሪነቱ ግጥምና ዜማ ደራሲነቱ በተጨማሪ ሶስት ያህል ፊልሞች ላይ ተሳታፊ ነበርና እንዴት ወደ ትወናው ህይወት ገባ እሺ የማያልቀው መንገር ነው እንግዲህ የመጀመሪያ ሙዚቃ እንደምሰራ ስለሚያውቁ ሳውንድ ትራክ ምናምን ያማክሩኛል ከዛ በኋላ ፊልም አክተር ማረግ አለብህ አሉኝ ከዛ ጎበዝ ልጆች ነበሩ ዘለይ ነበሩት እንደገና ፕሮዳክሽኑ በጣም አሪፍ ነበር
እኔ ግን በጣም ቀሽም ነበርኩኝ በቃ ብዙ እንትን አለለው ከዛ ግን የተወሰነ ነገርም እሺ በይገብሽ አክቲንግ ሰራው ለዘም መሪ ተዋናይነት ነው የሚያስሙ ከዛ ግን ወደ ተከረኛው ጋር ስመጣ ፔንዱለም ፊልም ለኔ ትልቅ የተማርኩበት ፊልም የገባኝ ነሄ ነው አየለ ዳይሬክተር ነበሩ በቃ እና በጣም ይገርም እንትን ቶም ቪዲዮ ጠርተውኝ ፈተና ነበር እና ለመጀመሪያ ጊዜ ያኛው ፊልም ራስቸዋለሁ ድምጼን ይሰማውበት ከባበስ ይያሉ ያኛው 10 አመት ይሆናል ከዛ ውጭ ደግሞ መልኬንና ድምጼን ይሰማውበት ተቀርጾ ነው እና በጣም ነው የደነገጥኩት አይሆንም አልኳቸው በጭራሽ በቃ እና ምክንያቱም የፈለገ ካራክተር ቢሆን በቃ አንደኛ ፊልም መንሰራቸው እና ረቂቅ ተሾመናቸው እና መስፍን ከዛ ነሚኪ ማንዲላንዶም ከኔ ጋር እዛን ጊዜ ነው ጀመረው ይመስለኛል ፔንዶለም ላይ እና በጣም ጎበዝ ጎበዝ አክተሮች አሉበት አክትረሶች ጽህት አበበ ስለዚህ ከኛ በፊት የቀደሙ ልጆች ስለሆኑ ከባድ ነው ግን ነው ዳይሬክተር ይቀየራል በቃ ዳይሬክተር ይቀየራል ስለዚህ እሺ ብዬ ሄኖክ አየለን ከዛ በኋላ ብዙ ነገር ነው የተማርኩበት ግን የሚገርም ነገር ሁለት ወር ፊልም ውስጥ ከመያቅ ይማላቀው ቀረጻ የለም እና ሙሉ ስቱዲዮ ዘግቼ እነሱ ጋር ነው ሙሉ የነበረው እና በቃ በጣም እንጃርክ የሰራሁት ፊልም ነው ግብዣማ አድርገህ ነበር አሉ የት ቤት ግብዣ አዘጋጅተህ ነበር ፔንዱለም ከመጣ በፊት አሉ ግብዣ ልክ ነህ ግብዣ ስልህ ምን አይነት ግብዣ መሰለህ የመጀመሪያ ቀን ቀረጻው ፔንዱለም ላይ ሷን ቀረጻሉ ዳትም ደግሞ መክፈቻ ናት ከዛ ማሚ መጣሽ ማለት ነውና መታኒ ምታስደነግጥብኝ ነገሩኝ እንዴት ነው ምናም ካራክተሩ ለካ ሷ ቃለ ብዙ ፊልም ስለሰራች ለምደዋለች እኔ መጥቼ ሪዳል የሆነ ስትቆጣኝ ሁሉ በቃ እኔ ገርሞኝ ነው ማያት እና ከዛ በኋላ ግን እነ መስፍን ቆመው ነበር ዛጋ እንግዲህ በሌላስ መስፍን ጣጆ ብዙ ስለመታቆት ነው ወንዶች ጉዳይ ላይና በቃ ሐሳቤ ገባ ካሜራው ጋር ነበር ሰዎችን አስባለሁ ምናምን ስለዚህ ምን ማድረግ አለብኝ የመጀመሪያ ቀናባሪ የሚለውን ነገር ምናምን መርሳት አለብኝ ሶ እንዳለ እያቸው ሄድኩኝ ማለት ነው ቤት ሁሉንም በቃ ሰብሰብ ፍሬንድ አረኳቸው ማለት ነው መዝናናት ጀመርን በጣም ጓደኛ አረኳቸው እና ሙሉ ጊዜ ማወራቸው ምንድነው ሶሚክ ካሜራ እና ሶሚክ ፊልም ምንድነው አልኩት አንደ ቀን ፊልም ማለት እኮ ሊስኒንግ ነው ምንድን እንዴት በቃ ሰው ሲያወራ ለዝም ብለ ሰማ በቃ ገባ በቃ ካራክተር ውስጥ ገባለህ የሚል ከያንዳንዱ ብቻ አንድ ነገር ተማራለህ ምንድነው ሄኖክ ስለው ሄኖክ ደሞ በቃ የራሱ መንገድ አለ በጣም ጎበዝ ዳይሬክተር ነው እነ መስፈን የሚያግዙኛል እነ ረቂቅም እጽህወትም ሁሉ በዚህ መንገድ ነው ለዛ ነው ግብዣ ሳይሆን በቃ በጣም ቤተሰብላ ለመላመድ ማለት ለመላመድ ፔንዱለም ሲወጣ እኔም ተጋባዥ ነበርኩኝ የእንግዶ በጣም በርካታ እንግዶች ነበር የተጠሩትና በኢትዮጵያ ፊልም ታሪክ እንደውም እንደዛ አይነትም የምርቃት ከዛ በኋላም የተደረገ አይመስለኝም 15000 ሰው ያህል ነው የነበረው ይመስለኛል በሚሊኒየም አዳራሽ ሬድ ካርፔት ስነስርዓት ነበረው በጣም የሚገርም ነበር ከባድ ከባድ ሙቀት ነበር የፈጠራችሁት እንዴት ነበር ያ ጊዜ እስቲ ንገረኝ በጣም ይገርም ሌላው ፕሮዲሰሩ እና የፔንዱለም ፊልም ባለቤት ቶማስ ነው እና ባለቤቱ በጣም ጥሩ ሰዎች ናቸው እኔ አንድ ነገር ማጦዝ ደስ ይለኛል በቃ አንድ ነገር ካልታወቀ ደስ ያለኝ እና እነተም ደሞ ፔንዱለም ፊልም ጥሩ ፊልም ነው እና ከዛ ይሄ ፊልም ሳውንድ ትራክ ያስፈልጋል አልኩኝ ማለት ነው እና ቡዛየው ነው ያዘፈንኩት እና ስቶሪውን ቀደም እንዳልኩ ከመጀመሪያው እስከ መጨረሻው እንጃ በቃ የኔን ያህል እንኳን ደራሲ የሚያቀው እስከ ማይመስለኝ ማለት በጣም አቋዋለሁ በቃ የተቀረጹት ምናምን ስሜቶቹ ሰራውና ዘፈን ቶሚን ጠራሁት ከዛ ቶም ሲመጣ ደነገጠ ምክንያቱም በቃ የሚታየው ፊልም በዘፈን ደሞ ሲተረክ ከዛ ይሄ ነገር በቃ ሌላም እንደገና ይሄን በርህን እንደገና ሳውንድ ትራክ ከዛስ ቦታ አጣን ሁሉ ሚሊኒየም አዳራሽ ጠቦብን ማለት ነው በቃ እኔ በቃ ክሬዚ ሆኛለሁ ረቀስ ተረጋጋ ቆይ እንዴ በቃ ይራስ ይገርማቸዋል ፊልም አብረን ይሳል ከምር ነው ማለት ቀውጥ ያረክሩ ማለት ነው በቃ ቶም በየደቂቃው ነው መደውለት ፕሮሞሽን ጋዜጦቹ ጋር ሁለት ሶስት ቦታ እንትላሉ ማስተዋቂያ ሶስት አራት ቦታ ሰራለሁኝ ካቅሙ በላይ ሆነ በቃ ግድ የለም ከዛ ሚሊኒየም አዳራሽ ተፈቀደ ነገረኝ ማለት ነው በቃ ደስ አለኝ ባንድ ደሞ ዛይን ሰባ እንዳመጣን ሄለን እንድትጫወት አረገ ቡዛዩ ስላልኖረ ነው ነው እንዳጋጣሚ እና በቃ አገር ውስጥ ያሉትን አርቲስቶች
በአጠቃላይ ማለት ነው ባልና ሚስት ባልና ሚስት ልክ እንደ ኖህ መርከብ ማለት ነው ታርገ በቃ የፊልም እኔ በቃ ሳይ መጨረሻ ነው ነበር በጣም እኔ ራሴ እስካሁን አረሳውም አዎ ብዙ ሰውን ብሎኛል አያማን በቃ ተው ምናምን ሁሉ ያለኛል ምክንያቱም ፊልምና ባንድ እንዴት ሊሄድ ይችላል 10 ምናምን ሺህ ሰው ቁጭ አርገ አንድ ሰዓት ከምናምን ፊልም ያዩልኛል ማለት በጣም ከባድ ነው ስለዚህ በቃ ህዝቡም ደስ ይል ነበር ክብራትና ክብራን ተመካቻችን በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚ ስቱዲዮ የጋበዝኩት የግጥምና ዜማ ደራሲ የሙዚቃ አቀናባሪ እንዲሁም ደግሞ ተዋናይ የሆነውን አማኑኤል ይልማ ከኛ ጋር ጥሩ ጊዜ ሰጠን ይገኛል እጅግ አድርገን እናመሰግናለን ቀሪ ጭውውቶች አሉ አብራችሁን ቆዩ የዛሬውን ጥያቄ ላስታውሳችሁ የጆሲ ኢን ዘ ሃውስ ሾው የሳምንቱ ጥያቄ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ዳዊት መለሰ 2 መስፍን አበበ 3 ሰለሞን ደነቀ መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖርበትን ከተማ ይጻፉልን ይህንን ጥያቄ ቀርም የመለሰ ተመልካች ማይክሮዌቭ ይበረከትለታል መልካም ዕድል ጆሲ ኢን ዘ ሃውስ ሾው የዚህን ጥያቄ መላሽ በ89 ላይ SMS አድርጉን ከመላሾቻችን መሐከል ለተወሰናችሁት ስጦታና በረከታለን ማለት ነው እንግዲህ አብራችሁን እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ ጋብዛለሁ መልካም ጊዜ ረፍት አድርገን ተመልሰን ተግራንትናል ክብራትና ክብራን ተመልካቾቻችን በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚ ስቱዲዮ የጋበዝኩት የሙዚቃ አቀናባሪ ሙዚቃ ተጫዋች የግጥምና ዜማ ደራሲ እንዲሁም ደግሞ ተዋናይ አማኑኤል ይልማ ከኛ ጋር ጥሩ ጊዜ ሰጠን ይገኛል አሁንም ከቀሪ ጭውውቶች ጋር አብራችሁን ቆዩ አሁን ቀደም ሲል እንግዲህ ያወራ ነው ስለ ሙያዊ ህይወት ነው አሁን ደግሞ ስለ ግል ህይወት እናወራ እጅ ላይ ቀለበት ይታያል ያ ቀደም ደግሞ ቀደም ለታፋታይ ነበርኩ በፍጹም በፍጹም ግን አንደኛ አሁን ባልከው ጉዳይ ላይ ሚስቶች ወይም የተዳር አጋሮች እንግዲህ ትናንትና የነበረ ላይፍ ማ ትናንትና የነበረ ነገር እኮ ነው ኦኬ ምናልባት ትናንትና ሳታማኝ ብላ ያንተም ከሆነ እንደገና ሌላውም ያንተ ከሆነ አዎ ሌላውም ያንተ የሆነው ነገር ዋላ እንዳይቆጭም ያንተ ከሆነ ከዛኮ ተመረህ ነው አንተ ለዚህኛው ትዳር ትልቅ አስተዋጽኦ አድርጓልና ትናንትና ያለፈውን ታሪክ እኮ እንደ አንድ መጽሐፍ ላይ እንደሚያነቡት ታሪክ ነው አይቶ ማለፍ ያለባቸው አይደል ስለዚህ አትፋታም ስለ ትዳር ህይወት ስለ ቤተሰብ አመሰራረት አሁን ስላለ ህይወት ደግሞ እስቲ አጫውተናማ እሺ በመጀመሪያ በጣም ደስተኛ ሆንኩበት አንዱ በህይወቴ ላይ ማግባቴ ነው ከዛ በመቀጠል ደግሞ በቃ አግብቼ ወልጃለሁ ሁለት ልጆች አሉኝ ልጆችን ማስተዋወቅ ስሙን ማስተዋወቅን በደብሽ እሺ ባለቤቴ ቤቺዬ ነው ማለት ነው ቤቾ ነው ማለት ቤተልሔም እሱ ባለት ትባላለች ህንጻ ኮሌጅ ተማሪ ናት ከዛ ሁለት ልጆች አሉን ኤፍራታ ማኑኤልና ባርኮታ ማኑኤል ይባላሉ ወንድና ሴት ናቸው ወንድና ሴት ናቸው ስለዚህ የጾታ ተዋጽኦም የተስተካከለ ነው በጣም ሌላው መለስ ልበልና በጣም እድለኛ ነኝ እንግዲህ እግዚአብሔር እስካሁንም በጣም ቤታችን በጣም ደስተኛ ነን የመረዳቱ ሁኔታ ቀድም እንዳልኩ ላይፍም እኔ ቀላል ማለት አሁን ጻል ልጅ የለም ገባ ቀላል እድሜ አይደለም ያለፈውን ላይፍህን ስትመለከተው ብዙ ነገር አሁንም ምተው ነገር አለ ለምሳሌ ሙዚቃ ላይ መስዋዕትነትን በፊት ከፍለናል አሁን ግን ትዳርና ልጆች ካረክ ስፔሻሊ ማታ ሰራ አቆሚያለሁ ለምሳሌ ስቱዲዮ ውስጥ አልፎ አልፎ በጣም በቃ አስቸጋሪ ሆኖ ከመጣ አንድ ቀን በሁለት ቀን ለዛም በወራቶች ወይ በሶስት ወር አንዴ እና ዴሊ መስራው ስራ አይደለም ስለዚህ ባለቤቴ በጣም አሪፍ ሰው ናት በጣም ጥሩ ልጅ ናት እድሜዋ ያው ትንሽም ቢሆን
አንድ ጊዜ አንድ ሚዲያ ሳገባኮ ለታናሻለስ ጋብሎ ታናሻን አገባ ይላል አለኝ ማለት ነው። እና በ18 አመቷ ነው ያገባት። እሺ ከዛ ወደ ወለደች ካለፈኮ ያው አቅመ ሄዋን ስለደረሰች ችግር የለውም አረ ደርሳለች ይያለው። አዎ ስለዚህ በዛ መንገድ ነው። ግን በጣም የበሰለች ልጅ በጣም አስተዋይ እኛን እንደምት መከረን በጣም ይገርመኛልና ስለዚህ በጣም ደስተኛ ሆኜ ነው መኖረው። ቅድም እንዳልኩ ሙዚቃ ላይ አንዳንድ ነገሮችን ስበሳጭ በላይፍም ብዙ ነገሮችን ተለፋለ እና ሁሌ ግን ደስተኛ መሆነውና ዞር ብዬ ሳየው ይሄ የመሰረትኩት ላይፍ እኔ እውነት ለመናገር በዚህ አሁን በመጣንበት በስቱዲዮ አካባቢ ባለ ላይፍ ላይ ትዳር ውስጥ ገባለሁ ወልዳለሁ ብዬ አስቤም አላቅም። ነገር ግን በቃ ይሄ ነገርን በቃ እግዚአብሔርን ሁሌ ማመሰግነው ነገር ነው ስለተሳካልኝ። ደግሞ ያው ትዳር ከእግዚአብሔር ነው የሚባለው ልጅም ይሄ ነገሮች መሳካቱ በጣም ደስተኛ ነኝ። ጥሩም ባለቤት ነው ያገኘሁት። ስለዚህ በቀጣይም ደግሞ ህይወትህ ያማረ የሰመረና ልጆችህም ለወግ ለማድረግ እንዲበቁ የኛም ጄቲቪ ኢትዮጵያም ጆሲ እንዳሆሽም መልካሙን ሁሉ ይመኛል። በእኔ በኩል ያዘጋጀሁትን ጥያቄዎችን ጨርሻለሁኝ። እንደው በመጨረሻ ቀረ የምትለው ነገር ካለ ድሉ ልስጥህና ማመስገን የምትፈልጋቸው አካላት ካሉም ድሉ ልስጥህና የዛሬውን ጥያቄ እንጨርሳለን። በቀጣይ ደግሞ በምን አዲስ ፕሮግራማችን አለ በምን ይዘህ ደግሞ ትመጣለህ? አማን ዜማ አማን ሁለትን ማለት ነው። በመጨረሻ የምትለው ነገር ካለ ያው እንግዲህ ከረጅም ጊዜ በኋላ ተገናኝተን አንተ ማመስገን ፈልጋለሁ። ምክንያቱም በኔ ብቻ ቀርቤ የኔን ሐሳብ ሳይሆን በአጠቃላይ ስለምታረጋው ነገሮች በጎነት መልካምነትን ከዛ አልፎ እሱ ማለት ዜማና ግጥምኛ እንደምንዘፍ ነው እንደምንሰራው ነው በቪዲዮ ቀርጸን እና ከመሬ ነው ማለት ብዙ ሰውን ላይፍ መቀየር ቀላል ነገር አይደለም። በአርቱ አካባቢ ስላለ መልካም አስተሳሰብ ሁሉ እጅግ አርጌ አመሰግናለሁ። በመቀጠልም ለዚህ ሁሉ አስተዋጽኦ እናቴ ትልቁን ድርሻ ትይዛለች። በመቀጠል ቤቲ በጣም ጠንካራ ሰው ናት ያገዘችኝ ናት። ከዛ ውጭ ብዙ ጓደኞች አሉኝ በዙሪያዬ ስማቸው መጥቀስ እንግዲህ ለወደፊቱ በማገኘው ነገር በማስተዋቂያ ስራ ውስጥ ያሉ በቪዲዮ ስራ ውስጥ ያሉ በግላቸው ብዙ ነገሮች ያገዙን ያሉ ሰዎች አሉ። ስለዚህ እነዚህ ጓደኞቼ ለኔ መሰረት ለከኔ ስራን በስተጀርባ ያሉ ስለሆኑ አመሰግናለሁ። በአጠቃላይ እንግዲህ የኢትዮጵያ ህዝብ ሁሉ ግዜ የሚጽፉልናል ሁሉ ግዜ ኢቨን ፖስታ በፖስታ ቤት አለኝና ምን ፖስታ ቤት አለ አለኝ ይገርማል 62955 እና 62955 እና ተጠንካራ ነው አው እና ካዛንቺስ ነበር እና በቃ እስካሁን አለና ስለዚህ በፌስቡክ በምንም ያሰነፍናል መመለስ አንችልም በብዙ ነገር እየደገፉን ያሉ አሉ። ስለዚህ እነሱንም በጣም እጅግ አርጌ አመሰግናለሁ ላለሁ። እሺ አመሰግናለሁ እግዚአብሔር ይስጥልን። አንተም የተከበረ ጊዜህን ሰጥተህን ውድ ጊዜህን ሰጥተህን የህይወት ተሞክሮህን ለተመልካቾች ለማድረስ እዚህ ፕሮግራም ላይ ስንጋብዝህ በደስታ ነው የመጣኸው። ለረጅም ጊዜ ለመገናኘትና ቁጭ ብለን ለማውራት እቅድ ብናረግም ዛሬ እግዚአብሔር የፈቀደው ቀን ሆኖ ዛሬ ተገናኝተናል። በቀጣይም ደግሞ ለምዶብህ ሁሌ ወደ ጄቲቪ እንደምትመጣ ተስፋ አደርጋለሁኝ። ስለነበረን ጊዜ እጅግ አርጌ አመሰግናለሁኝ። በቀጣይ ህይወትህም ያማረ የሰመረ ለቤተሰቦችህም መልካም ጊዜ እመኛለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ክብራትና ክብራን ተመልካቾቻችን ስትከታተሉት የነበረው ጆሲ ኢን ዘ ሃውስ ሾው በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት የግጥምና ዜማ ደራሲ የሙዚቃ አቀናባሪና ተዋናይ አማኑኤል ይልማ ከኛ ጋር ደስ የሚል ጊዜ ተጠናል። እጅግ አርገን እናመሰግናለን። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዤላችሁ ቀርባለሁ። እንዲህ ያማረ ቆንጆ ስቱዲዮ ውስጥ ቁጭ ብለን ወደ እናንተ እንድንቀርብ ያደረገልን አዲሽን ፈርኒቸር ኤንድ ኢንተሪየር ዲዛይን ዲዛይነር አዲስን እጅግ አርገን አመሰግናለሁ። ባለባበስ ከላይ እስከታች ሁሉም ሽክ ዝንጥ የሚያደርጉኝ ነምበር 9 ስታይሊስት ያብሪን እጅግ አርገን አመሰግናለሁ። ሳምንት አዲስ እንግዳ ይዤላችሁ ቀርባለሁ። እስከ ሳምንት መልካም ሳምንት። እንግዲህ ከጄቲቪ ቀሪ ፕሮግራሞች ጋር አብራችሁን ቆዩ። ከመጣቀላላችን በፊት ግን የዛሬውን ጥያቄ እናስተዋውሳችኋለን። እንዲሁም ደግሞ ባለፈው ሳምንት ለነበረን ጥያቄ እነማን ተድለኛ ሆኑ የሚለውን ደግሞ አቀርበን እንሰናበታለን። በኔ በኩል ያለኝን ጨርሻለሁኝ። ሳምንት እንገናኛለን። ሰላም።
እኔ ትግስት ዘውዱ ባላለሁ ተወካይ ሲሆን እንደለኛ የሆነችው ወይዘሪት ትግስት ካሳ ትባላለች። የምትኖረው በደሴ ከተማ የጄቲቪ ኢትዮጵያ በጠየቀው ጥያቄ ማሸናፊ ነች እና ሽልማቷን ተቀብያላታለሁ። ከፍተኛ ደስታ ሰምቶኛል። ያው የሚጠይቀውን ጥያቄ እውነትና እንደሚሸልም አይቻለሁ። እኔም ተሳታፊ እንደምሆን እና እንደማሸነፍም ተስፋ አደርጋለሁ። የኢትዮጵያ ሕዝብ ጄቲቪ ኢትዮጵያ የሚከታተል የማይከታተልም እንዲከታተል እና ለሚጠይቀው ጥያቄ እንዲመልስ እኔም በዚህ ጥያቄ ተሳታፊ እንደምሆን ገልጻለሁ። ትግስት እንኳን ደስ አለሽ እላለሁ። ባላለሁ የመጣው ከገርጂ መብራት አይደል ነው። እቤት ውስጥ ነበርኩኝ። ሁሌ ጥያቄውን መልሳለሁ። ከዚህ በፊትም ተሸላሚ ነበርኩኝ እና ቤተሰብ ቤት መጥቶ ነበር። እነሱ ልሸኝስ ወጣ ሰዓቱ እንዳልፈኝ ቶሎ ተመለስኩኝና የጥያቄው ሞመንት ላይ ወዲያው ላኩኝ ማለት ነው። ሲደወልልኝ ትምህርት ቤት ነበርኩኝ እና የዩኒቨርሲቲ ተማሪ ነኝ። ዩኒቨርሲቲውን እኔ ደወለችልኝ። የአዲስ አበባ ሳይንስና ቴክኖሎጂ ተማሪ ነኝ። እና እዛ ሁኔ ነበር ደወለችልኝ። በጣም ነበር ደስ ያለኝ። ጆሲ እንደሃስ ተሆን ክሩና ራሱ ጆሲ ሁሉንም አመስገን ፈልጋለሁ። የጆሲ ኢን ዘ ሃውስ ሾው የሳምንቱ ጥያቄ በምስሉ ላይ የምትመለከቱት ሙዚቀኛ ማን ነው? 1 ዳዊት መለሰ 2 መስፍን አበበ 3 ሰለሞን ደነቀ። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀርም የመለሰ ተመልካች ማይክሮዌቭ ይበረከትለታል። መልካም ድል። ጆሲ in the house show.